ጤና ይስጥልን፣ እንደምን አድራችኋል የተወደዳችሁ ተመልካቾቻችን። ነሐሴ 17 2014 ዓ.ም ጤና ይስጥልኝ ኢትዮጵያ ከኢትዮጵያ ቴሌቪዥን እነሆ ተጀመረ። በድጋሚ ጤና ይስጥልኝ፣ እንዴት አድራችኋል? የዛሬውን የማክሰኞ ጤና ይስጥልኝ ኢትዮጵያን የምናስተናግደው መሀል የታደለና አንተነ ደግፌ ዳይሬክተራችን ግዳይ፣ መላው ስቱዲዮ ባለሙያዎች ከእኛ ጋር ናቸው። ሁሉም በቦታው ላይ ይገኛሉ። እናንተም ባላችሁበት ትከታተሉ ዘንድ የአክብሮት ግብዣችን ነው። የተለያዩ ርዕሰ ጉዳዮችን ይዘናል። እንግዳም ጋብዘን ትንታኔ የምንጠይቅባቸውን እየመራረጥናቸው ርዕሰ ጉዳዮች አሉ። ቢዝነስም አለ፣ ስፖርትም አለ፣ የሳይበር ሚዲያም ዝግጅት አለ፣ የውጭ ጉዳዩንም እንመለከታለን። ሁሉም ሰዓታቸውን ጠብቀው እስከ 2 ሰዓት ተኩል ወደ እናንተ ይደርሳሉ። ዋና ዋናዎቹ ግን እናስተዋውቅ። መልካም። የአዲስ አበባ ከተማ አስተዳደር ጤና ቢሮ ከፍለው መታከም ለማይችሉና ለአቅመ ደካሞች እንዲሁም ለጎዳና ተዳዳሪዎች ለሳምንት የሚቆይ ነፃ የሕክምና አገልግሎት በዘውዲቱ መታሰቢያ ሆስፒታል አስጀምሯል። በዝርዝር እንግዳ ጋብዘን እንመለከተዋለን። ሴቶች በምርምር ስራዎች ላይ እንዲሳተፉ ድጋፍ ማድረግ እንደሚገባ ተገልጿል። ይህም አንዱ እንግዳ የምንጠይቅበት ጉዳይ ነው። የውጭ ጉዳይ የሚዘነላቸዋል። ተመልካቾቻችን፣ በህንድ በጎርፍና በመሬት መንሸራተት አደጋ ከ50 በላይ ሰዎች ህይወታቸው አልፏል። ይህን ጉዳይ ወደ በኋላ ላይ እናስቃኛችኋለን። እለቱን በታሪኩ ዘገባችን ደግሞ የመጀመሪያው ከጨረቃ ወደ ምድር ፎቶግራፍ የተነሳው ልክ በዛሬው እለት ነበረ። እሱንም እንደዚሁ ደግሞ እንዳስሳለን። እስከ 2 ሰዓት ከ30 ድረስ ቆይታችሁን ከእኛ ጋር ካደረጋችሁ ተመልካቾቻችን ያስተዋወቅናችሁንና ሌሎች ጉዳዮችን ጨምረን ከእናንተ ጋር እንቆያለን። አብራችሁን እንድትሆኑ በአክብሮት ነው የምንጋብዛችሁ። ቀዳሚ የምናደርገው ደግሞ አጫጭር የሀገር ቤትና የውጭ ዘገባዎችን ነው። ዘገባዎቹን ልትነግረን ደግሞ ባልደረባችን ኤልሻዳይ ወንድማገኝ እዚህ ስቱዲዮ ነች። ኤልሻዳይ እንደምናደርሽ፣ እንዴት አደራችሁ? ማለት እናንተ ነው መቀጠል ይቻላል። አመሰግናል። ጤና ይስጥልን ተመልካቾቻችን፣ እንደምናድራችኋል። ከኢትዮጵያ ቴሌቪዥን የጤና ይስጥልኝ አጫጭር ዜናዎችን ወደ እናንተ አድርሳለሁ። አብራችሁን ቆዩ። ለኢትዮጵያ ቀይ መስቀል ማህበር ከ70 ሚሊዮን ብር በላይ የሚያወጣ የአምቡላንስና ሌሎች ግብአቶች ድጋፍ ተደረገ። ድጋፉን ያደረጉት ዓለም አቀፍ የቀይ መስቀል ኮሚቴ፣ የኔዘርላንድና የኦስትሪያ ቀይ መስቀል ማህበራት ናቸው። ኮሚቴውና ማህበራቱ የ20 አምቡላንሶችና 19 ቀላል ተሽከርካሪዎችና 25 ጄኔሬተሮች ድጋፍ ነው ያደረጉት። የዓለም አቀፍ ቀይ መስቀል ኮሚቴ የኢትዮጵያ ልዑክ ኃላፊ ኒኮላስ ቦናርክስ ድጋፉ በኢትዮጵያ በግጭትና በተፈጥሮ አደጋ ሳቢያ የሕክምና ቁሳቁስ እጥረት ያጋጠማቸውን የሀገሪቱ አካባቢዎችን ታሳቢ በማድረግ የተለገሰ ነው ብለዋል። የኢትዮጵያ ቀይ መስቀል ማህበር ዋና ጸሐፊ አቶ ጌታቸው ተአ በበኩላቸው ድጋፉ በድርቅና በሌሎች ተፈጥሯዊና ሰው ሰራሽ አደጋዎች ጉዳት ለደረሰባቸው ወገኖች እንዲሁም በጦርነት ተከስቶባቸው በነበሩ አካባቢዎች ላሉ የጤና ተቋማት አስተዋጽኦ እንደሚኖረውም ገልጸዋል። የተደረገው ድጋፍ በቅርቡ ለክልሎች እንደሚሰራጭም ከኢትዮጵያ ቀይ መስቀል ማህበር ያገኘነው መረጃ ያመለክታል። የጤና ሚኒስትር ዶክተር ሊያ ታደሰ በጎነት ለጤናችን በሚል የተዘጋጀው የክረምት በጎ ፍቃድ የጤና አገልግሎት መርሃ ግብርን በሰቆጣ ከተማ አስጀምረዋል። ሚኒስትሯ በሀገር አቀፍ ደረጃ በክረምቱ መርሃ ግብር የነጻ ሕክምና አገልግሎት ለመስጠት እየተሰራ ነውም ብለዋል። ከፍለው መታከም የማይችሉ 100,000 ዜጎችን የጤና አገልግሎት ለመስጠት መታቀዱንም ሚኒስትሯ ጠቅሰዋል። ከሻደይ በዓል ጋር ተያይዞ በሰቆጣ ከተማ የተጀመረው መርሃ ግብር ማህበረሰቡን ተጠቃሚ እንዲሆን ትልቅ አስተዋጽኦ እንደሚኖረው ነው የተገለጸው። የክልሉ ጤና ቢሮ ኃላፊ ዶክተር መልካሙ አብቴ በበኩላቸው በሀገር አቀፍ ደረጃ በተጀመረው የክረምት ጤና አገልግሎት በክልሉ 20,000 ዜጎችን ተጠቃሚ ለማድረግ መታቀዱን ተናግረዋል። የበጎ ፍቃድ አገልግሎት በቀጣይም ማጠናክረን እንቀጥላለን ያሉት ዶክተር መልካሙ መርሃ ግብሩ ለጤና አገልግሎት መሻሻል አስተዋጽኦ እንደሚኖረም መግለጻቸውም ኢዜአ ዘግቧል። በተመሳሳይም የክረምት ነጻ ህክምና አገልግሎት በሐረር በአዲስ አበባና ሌሎች አካባቢዎች ተጀምሯል። በአሸባሪው ህወሓት ጉዳት የደረሰበት የሰቆጣ ሁለተኛ ደረጃ ትምህርት ቤት በተሻለ ደረጃ መልሶ ለመገንባት የሚያስችል የመሰረት ድንጋይ
ተቀመጠ። በመርሃ ግብሩ ላይ ተገኝተው የመሰረት ድንጋዩን ያስቀመጡት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን፣ ትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋና የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ ናቸው። ፕሮፌሰር ብርሃኑ ነጋ የሰቆጣ ሁለተኛ ደረጃ ትምህርት ቤት የመልሶ ግንባታን ስራ በቅርብ ቀን ይጀምራል ብሏል። ትምህርት ቤቱም በፊት በነበረበት ደረጃ ሳይሆን በተሻለ ደረጃ ተገንብቶ በ2015 ዓ.ም መጨረሻ አካባቢ አገልግሎት እንደሚጀምርም ገልጸዋል። የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ የትምህርት ቤቱ ግንባታ ተጀምሮ እስከሚጠናቀቅ የክልሉ መንግስት የሚጠበቅበትን ሁሉ ድጋፍና ትብብር እንደሚያደርግ ተናግረዋል። የፈረሰውን ትምህርት ቤት በተሻለ ደረጃ መልሶ ለመገንባት ሚኒስቴር መስሪያ ቤቱ ላደረገው እንቅስቃሴም ምስጋና ማቅረባቸውን አሚኮ ዘግቧል። ከውጭ አውስትራሊያ የካንሰርና የልብ ህሙማንን አስቀድሞ ለማወቅ የሚያስችል የዲኤንኤ ምርመራ ይፋ አደረገች። በዓለም የመጀመሪያ የሆነው የዲኤንኤ ምርመራ ከ18 እስከ 40 የእድሜ ክልል ውስጥ የሚገኙ የ10,000 ሰዎችን ምርመራ ለማድረግ ባለመ ነው ይፋ የሆነው። ከ75 አውስትራሊያውያን መካከል አንዱ ለካንሰር ወይም ልብ ህመም ከፍተኛ ተጋላጭነት አለው ተብሎም ይገምታል። እስካሁን ከተደረገው የዲኤንኤ ምርመራ 1.3% ያህሉ ለአደጋው ተጋላጭ እንደሆኑም ተጠቁሟል። በነፃ የዲኤንኤ ምርመራው ታዲያ ካንሰርና የልብ ህሙማንን አስቀድሞ በማወቅና በመከላከል የበርካቶችን ህይወት ለመታደግ እንደሚያስችል ነው የተገለጸው። ተመልካቾቻችን፣ ለጤና ይስጥልኝ ኢትዮጵያ አስኳቸው ዜናዎች ይህንን ይመስላሉ። ማለት እናንተ ነው። እናመሰግናለን። መልካም ጊዜ። ተመልሰናል። ጤና ይስጥልኝ ኢትዮጵያ። ከኢትዮጵያ ቴሌቪዥን እንደቀጠለ ነው። አጫጭር ጉዳዮችን ሰማን። አሁን ወደ ሳይበር ሚዲያ መሰናዳችን ነው የምናልፈው። በተለይ በዚህ በማህበራዊ ትስስር ገጾች በፊት ገጻችሁ ላይ ምን ጉዳዮችን ሳበን? እኔ ሁለት ነገር በጣም ስቦኝ ነበረ። አንደኛው የኢትዮጵያ አየር መንገድ $5 ቢሊዮን አሰረፍኩ የሚለው ትልቅ መረጃ ነው። 138 አውሮፕላኖች አሁን ስራ ላይ ናቸው፣ በረራ ላይ ናቸው፣ ሰማይ ላይ ናቸው። እና ብዙ ሚዲያዎች ብዙ የሚዲያ ነገሮች ብዙ አየር መንገዶች እየተንገረገጩ ባሉበት ሁኔታ የኢትዮጵያ አየር መንገድ ክብሩንና ዝናውን አስጠብቆ የሚነዙበት ብዙ ነገሮች አሉ። እሱን ሁሉ ተቋቁመው ግን ዛሬም በስኬት ላይ ከፍ ብሎ እየሄደ ያለ አየር መንገድ ነው እና አሁንም የነዚህ በቀጣይ ደግሞ በተለይ ከ13 አውሮፕላኖቹ 10ሩ ቦይንግ 737 ማክስ የሚባሉት ናቸው እና እጅግ በጣም ስኬታማ የሆነ አየር መንገድ ነው። ለአፍሪካ ትልቅ ኩራት ነው። ሌሎችንም በመደገፍ እና በማንቃትም ደረጃም ኢትዮጵያ አየር መንገድ በጣም የነጠረና የከበረ ስም አለው። ሰሞኑን ያልተረጋገጠ መረጃ በአየር መንገዱ ላይ ሲናፈስ ነበር። ታስታውስ እንደሆነ አንቴ ከሱዳን ወደ አዲስ አበባ ይበር የነበረ አውሮፕላን አብራሪዎቹ ተኝተው እንደዚህ አይነት ነገር ነበረ። አየር መንገዱ ባወጣው መረጃ ላይ እንደዛ የሚል ነገር አልነበረም፣ ግን አንድ ውስጥ አዋቂ ነኝ የሚል የውጭ የሚዲያ ባለሙያ መረጃውን አግኝቻለሁ ከውስጥ ምንጮች ብሎ ያመጣው መረጃ ነበር። መረጃው ሳይረጋገጥ ግን ትላልቅ የሚባሉት ሲኤንኤንን ጨምሮ እና ቢቢሲ በፊት ገጾቻቸው ላይ ይዘውት የወጡት መረጃ ነበር፣ የኢትዮጵያ አየር መንገድ አብራሪዎች ተኝተው የሚል። ግን ደግሞ በዓለም ላይ ከአውሮፕላን አብራሪዎች 50% መንገድ ላይ እያሉ ይተኛሉ የሚል መረጃ ወጥቶ ነበር። የተለመደ ነገር ነው። አውቶፓይለት ላይ ሊያደርጉት ይችላሉ፣ የራሱ ሕግና ስርዓት አለው። ዞሮ ዞሮ ግን ይሄኛው ያልተረጋገጠ ነበር። ምን ያህል ውድቀቱን እንደሚፈልጉ ራሳቸውን ያዋረዱበት የሆነ ነበር። እንደዛም እኮ ደግሞ የዘገቡ ሚዲያዎች አሉ፣ ያልተረጋገጠ ሚዲያ እና ኮምፒቲሽን ውስጥ መግባት ሲያቅታቸው አንዳንድ አየር መንገዶች ከእንዲህ አይነት ሚዲያዎች ጋር ተመሳጥሮ እንዲህ አይነት ዲፌ ምንድነው በአማርኛ ስም የማጥፋት አይነት ስራ ሊሰሩ ይችላሉ የሚል ነገር አለ። ሌላኛው የዚህ የጎርፍ አደጋ በጣም ከባድ ሆኗል። ጋምቤላ ላይ በጣም ሰፋ ያለ ሰው ወይም ነዋሪ በተለይ በአራት ወረዳዎች ላይ በደረሰ የጎርፍ አደጋ ከ4000 በላይ አባወራና አማወራዎች ከመኖሪያቸው ማፈናቀሉ ነው የክልሉ ኮሚኒኬሽን ያየሁት መረጃ እና እኔ በጣም አስቸጋሪ ነገር ነው። ኢትዮጵያ ላይ አሁን ትናንትና አዲስ አበባ ላይ ከባድ በክረምቱ ለእኔ ከባዱ ዝናብ ትናንት የጣለው ነበረ። ከባድ በረዶ፣ ከባድ ዝናብ ነበረ። በጣም ከባድ ነበር። ይሄ ጎርፍ ደግሞ አሁን ጋምቤላ ላይ የተከሰተው ሱዳንም አይተ ከሆነ በጎርፍ በጣም እየተጥለቀለቀች ሆኖ
አራት አካባቢዎች ላይ የአስቸኳይ ጊዜ አዋጅ አውጃለች። የናይል አካባቢን የአባይ የሚሄድበትን አካባቢ ጨምሮ ማለት ነውና የዚህ የጎርፍ አደጋ ነገር በጣም አስጊ የሆነ እንደመጣ ማሳያ ነው። የመጨረሻ አንድ ጉዳይ ላንሳና በኔ በኩል ደግሞ እንግዲህ ባለፈው ሳምንት አስተዋውስ እንደሆነ ስናነሳ ራይላ ኦዲንጋ የተሸናፊው ለኬንያ ፕሬዝዳንታዊ ምርጫ ተወዳድረው የተሸነፉ ሰው ናቸው ይታወቃል። እሳቸው ይሄን ጉዳይ ወደ መሸነፋቸውን አምነው አልተቀበሉምና ወደ ፍርድ ቤት ይዘው ተሄደዋል ጉዳዩን። የዊሊያም ሩቶ ማሸነፍ ፍትሃዊና ትክክለኛ አልነበረም፣ ስለዚህ በፍርድ ቤት ተከራክሬ እረታለሁ የሚል አቋም ይዘው እየተከራከሩበት መሆኑን ማንሳት ፈልጌ ነው። ማስረጃቸው እንደውም በምድር በጭነት መኪና ጭነው እየሄዱ ነው የሚል ስላቅ ያለው አይነት ዘገባዎች ወጥቶ ነበር። ለማንኛውም ሰይድ አለሙ እዚህ አቁመን እኛ ብዙ መረጃዎችን አየን። ሁላችንም በህይወታችን ውስጥ የሳይበር ሚዲያ ወይም ሶሻል ሚዲያን ሳነካካን ለምና ትኩረት የሳባን ነገር ነው ያነሳው። ሰይድ እንዴት ነው? እንደምን አደራችሁ? ጤና ይስጥልኝ። ደግሞ ወደ አንተ እሺ፣ እናንተ ከጨረሳችሁበት እኔ ልጀምር። የመጨረሻው ጉዳይ አድርጌ ከያዝኩት የምጀለው የኬንያ ጉዳይ ብዙዎችን ያስገረመው በአንድ ጭነት መኪና ሰነ ማስረጃ አለኝ ብለው መከራከሪያ የሚያቀርቡበት ጉዳይ ወደ ፍርድ ቤት ማቅናታቸው ነው። ይሄ በጣም አነጋጋሪ ነው። ነገር ግን በሌላ በኩል የኬንያውያን የፍትህ ስርዓታቸው ላይ ያላቸውን እምነት ምን ያህል የሚያሳይ ነው በሚል አብሮ ይነሳል እና ምናልባትም ዳይሬክተራችን አራተኛውን ክሊፕ እግረ መንገድ ያሳየናል። ከዚሁ እናንተ ከጀመራታችሁ ታይቀን ጀምረው በሚል ነው እና በዋናነት እንግዲህ ራይላ ኦዲንጋ ጭነት መኪና ይህን ይመስላል። በርካታ ፋይሎችን ጭምር ለፍርድ ቤት ቀርበው አስረክበዋል። እኛ እንደውም የራይላ ኦዲንጋ ጠበቃ ምንድን ነው ያሉት? ፍትህ ነው ጠበቃችን፣ በቃ ማለት መፍትሄያችን የኛ በፍትሃችን ያለን እምነት ከፍተኛ ስለሆነ ፍትሃዊ የሆነ መፍትሄ እናገኛለን። ምርጫው ተጭበርብሯል ብለው እንግዲህ ራይላ ኦዲንጋ እና የእሳቸው ቡድን የክስ ያቀረበበት ምክንያት አንደኛ ከምርጫ ኮሚሽኑ አባላት አራቱ የምርጫ ውጤት አገላለጽ ላይ ስምምነታቸውን አልገለጹም የሚሉ የመገናኛ ብዙሃን ወሬዎች ተከስተው ነበረ። በሌላ በኩል ደግሞ የምርጫ ውጤቱ ሲገለጽ 100% ሆኖ አልፎ 0.01 የምትል ጭማሬ ውጤት መታለች። ይሄ የመጭበርበሩ አንዱ ማሳያ ስለሆነ በተለያየ መልኩ እኔ ማሸነፍ ሲገባኝ ዊሊያም ሩቶ እንዲያሸንፍ ተደርገዋል የሚል ውንጀላ አቅርበዋል። ይሄን እንግዲህ ፍርድ ቤቱ በቀጣይ ሁለት ሳምንታት ውስጥ የቀረቡለትን አንድ የጭነት መኪና ሰነድ አጣርቼ ውጤቱን አሳውቃለሁ ብሏል። ነገር ግን ኬንያውያን ያቀረቧቸው ሰነዶች ሕጋዊ ተቀባይነት አላቸው ወይስ የላቸውም የሚለው የሚታዩ ሆኖ እንዳለ ግን በፍትህ ስርዓታቸው ላይ ለነውጥ አልወጡም። ኬንያውያን ከ2006 ምርጫ ተምረው አሁን ላይ ሰላማዊ የዲሞክራሲ ሽግግር ለማድረግ ያላቸውን ተስፋ ነው የሚያሳዩት። ባለፈውም በተመሳሳይ መልኩ እንደዚሁ ራይላ ኦዲንጋ ከአሁን ስልጣን ላይ ካሉት ጆሞ ኬንያታ ጋር ባደረጉት እንደዚሁ በተመሳሳይ ፍርድ ቤት ቀርበው በመግባባት በመነጋገር ችግሩን መታለፉ የሚታወስ ነው እና አሁንም ግን ይሄ አንድ የጭነት መኪና ሰነድ አቤቱታ ታይቶ የዊሊያም ሩቶን ውጤት የቀለብሰው የሆነ ምርጫ የሀገሪቱ ምርጫ ኮሚሽን ወይስ የእሳቸው ተመራጭነት ፕሬዚዳንት በዛው ይጸና ይሆን የሚለው በቀጣይ የሚታይ ነው የሚሆነው። ደስ ይላል። ወደ ሀገራችን ጉዳይ መለስ ስንል የትናንት እንግዲህ ተከብሮ ያለው በአማራ ክልል በተለይም የሻደይ አሸንዳና እንደዚሁም የሶለል በዓላት በርካታ የማህበራዊ ሚዲያውን አጠቃላይ ቅኝት በቀዳሚነት ተቆጣጥሮት የነበረው ጉዳይ ነው። እንደሚታወቀው ይሄ በዓል ዘንድሮ እንደ ተራ በዓል አይደለም አካባቢው ማህበረሰብ ያየው። ልክ የዛሬ ዓመት በዚህ ሰዓት አካባቢው በህወሓት የመጀመሪያው ክሊፕ እንደሚያሳየን የህወሓት በአካባቢው ላይ የጦርነት ቀጠና ነበረ። የጦርነት ቀጠና ከመሆኑ ጋር ተያይዞ ምናልባትም አካባቢው በዓሉን የአካባቢው ልጃገረዶች በነፃነት የሚያከብሩበት እድል አልነበራቸውም። አሁን ላይ ግን ከሁለት ዓመት በኋላ ከዛም በፊት የኮቪድም ተጽዕኖ ነበረ ጦርነቱ ሲጨመርበት በዓሉን በአደባባይ ወጥቶ ሴቶች ልጃገረዶች ለማክበር በጣም የተቸገሩበት ሁኔታ እንደነበረ፣ አሁን ግን እንደዚሁ ከሁለት ዓመት በኋላ በደመቀ መልኩ በዓሉን ማክበራቸው በተለያዩ በተለይም እንደ ላሊበላ ባሉ አካባቢዎች የውጭ ቱሪስቶች ሁሉ በስነ ስርዓቱ ላይ መገኘታቸው እንግዲህ ለመረዳት ችለናል። እዛው
ሰቆጣ ላይ በተደረገው ስነ ስርዓት ደግሞ በፌደራል ከፍተኛ መንግስት የስራ ኃላፊዎች ምክትል ጠቅላይ ሚኒስትሩን ጨምሮ የቱሪዝም ሚኒስቴር፣ የመሰረተ ከተማናትና መሰረተ ልማት ሚኒስቴር፣ በርካታ ከፍተኛ የትምህርት ሚኒስትሩን ጨምሮ ከፍተኛ የስራ መንግስት የስራ ኃላፊዎች ታድመዋል። ይሄ እንግዲህ በአማራ ሁኔታ በቀጣይ ይሄን ባህል የበለጠ የጋራ የኢትዮጵያን እሴት አንዱ መገለጫ ነው በሚልም ጭምር የተንጸባረቀበት ሂደት አለ። ምናልባት የትግራይ ውስጥ ያሉ ሴቶች ይህን እድል ለማጣጣም የአሸንዳ በዓልን ለማጣጣም አልቻሉም። እዚህ አካባቢ ያለው በቀጣይ ሰላሙ ሰፍኖ ይህን በዓል የጋራ አድርጎ ማክበር እንደሚቻል ተስፋቸውን የገለጹም አሉ። እንደዚሁ ማህበራዊ ትስስር ገጾች ላይ የአሸንዳ አሸንድዬና እንደዚሁም የሶለል በዓላት በዋናነት ሰፊውን ቁጥር የያዘ ማህበራዊ ትስስር ገጾች ላይ ሀሳባቸው ሲንሸራሸር የዋለ ሀሳብ እንደነበረ እግረ መንገድ ለማንሳት ነው። ቀጣዩ ጉዳያችን ያው እናንተም ቀደም ብላችሁ ጠቆሙ ለማድረግ እንደሞከራችሁት የጎርፍ ጉዳይ ነው። ትናንት አዲስ አበባ ላይ የጣለው ዝናብ ከዛ ቀደም ብሎ ምናልባትም የፌዴራል ፖሊስ ያወጣው መግለጫ ነበረ። ተፈላጊ በተለይም አዲስ አበባ ከተማ ውስጥ በተለያየ መልኩ የስርቆት ወንጀልን በተቀነባበረ መልኩ ለመፈጸም በቡድን ሲንቀሳቀሱ የነበሩ በሴኩሪቲ ወይም በደህንነት ካሜራ ቀረጻ ውስጥ የገቡ ነገር ግን ማህበራዊ ትስስር ገጽ ላይ ተለቆ እነዚህን አካላት መጠቆም እንደሚያስፈልግ በርካቶች ሲዘዋወር የነበረ ፖሊስ ይህን ጉዳይ በቅርብ እየተከታተለው መሆኑን ገልጾ እነዚህን አካላት ያሉበትን የሚያውቅ ወይም እነሱን የሚያውቅ ካለ እንዲጠቁም ከወዲሁ ጥሪ አቅርቧል። በዋናነት እንግዲህ የታየው ምንድን ነው? በግሩፕ በቡድን ሆነው እንደውም አንድ የፌዴራል ፖሊስ የመሰለ ልብስ አሁን በተለያየ የዝርፊያ ወንጀል መፈጸሚያ እየሆነ ነው ከቅርብ ጊዜ ወዲህ ማለት ነው የለበሰ እምነትን ለማሳደር ይመስላል ካሸሪዋ ጋር ወይም ሽያጭ ሰራተኛዋ ጋር ቀጥታ የወርቁን ካዝና ለመውሰድ ከተደረደረበት ለማውጣት እሷን በተለያየ በወሬ በመሞከር በተለያየ የዘዴዎች በመጥመድ መጨረሻ ላይ አንድ የወርቅ ማስቀመጫ ካቢኔት በመሳብ ጭምር ቦርሳቸው ሲከቱ ነው የሚያሳየው። ከጠየቁ ካናዘዙ በኋላ ተንቀሳቃሽ ምስሉ ላይ ምንም ነገር ሳይገዙ ቀጥታ ይወጣሉ። መጨረሻ ላይ ግን እንዲህ አይነት የደህንነት መጠበቂያ ካሜራዎች ተቀርጾ ስለነበረ ያው ለህዝብ ይፋ ሆኗል። የወንጀል መፈጸሚያ መንገዶች በተለያየ መልኩ አውዳቸው እየሰፋ ከመሆኑ ጋር ተያይዞ ጥንቃቄ ማድረግ ያስፈልጋል። በተለይ አሁን የሞባይል ዘርፊያዎች፣ የታክሲ ላይ እንደዚሁም በቡድን የሚደረጉ ዝርፊያዎች የተበራከቱ ከመምጣታቸው ጋር ተያይዞ ተሳፋሪዎች፣ ግለሰቦች በሚሰሩባቸው አካባቢዎች፣ በመኖሪያ ቤቶች ጭምር ራሱ አስፈላጊውን ጥንቃቄ ማድረግ እንደሚገባ ከወዲሁ እንዲህ አይነት ነገሮች የሚያመላክቱ ነገሮች ናቸው እና እነዚህን ተጠርጣሪ ግለሰቦች ሲያነሳ ነው የሚያሳየው። በቀጥታ የተደረደረበትን ወርቅ ጌጦች በቀጥታ አስቦ ሲያሳይ ነው የሚያሳየው። እንግዲህ ፖሊስ ላቀረበው ጥሪ ማህበረሰቡ እነዚህን አካላት ያሉበትን እንዲያውቅ ጥቆማ እንዲሰጥ ጠይቋል። በጣም በሚያሳዝን ሁኔታ ነው። እንደዚሁም የፌዴራል ፖሊስ ልብስ ራሱ እዛ ቦታ ላይ ተለብሶ መታየቱ አንዳንድ ጊዜ በህገወጥ መንገድ ልብሱን አይደለም በቅርቡ የኢንሳ ሰራተኞች ነን የፌዴራል ፖሊስ ነን እያሉ የሐሰት መታወቂያ ጭምር በመያዝ በተለያየ ቦታ እንደዚህ አይነት የወንጀል መፈጸማቸውን የተመለከቱ ዜናዎችን በቅርቡ ስናይ ነበረና ቆም ብሎ ማሰብ ማየት እንደሚያስፈልግ የሚያመላክት መረጃ ነው። ሌላኛው ጉዳያችን የአዲስ አበባ ጎርፍ ጉዳይ ነው። እንግዲህ በተለይ ትናንት የጣለው ከባድ ዝናብ በርካታ የትራፊክ መስተጓጉሎችን ፈጥሮ ነበረ። ተንቀሳቃሽ ምስሉ ላይ እንደምናየው ከባድ በረዶ ነበረ። ዝናቡ መዝነቡ አይደለም፣ ጎርፉም አይደለም። በዋናነት ግን አዲስ አበባ ላይ የፍሳሽ ስርዓቷ ምን ይመስላል? ትንሽ ዝናብ በጣለ ቁጥር በርካቶች እንደሚሉት የመኪና መንገዶች ይዘጋጋሉ፣ አስፋልቶች ምቹ አይደሉም። ስለዚህ የፍሳሽ ስርዓት ማስወገጃው ሊታይና ሊጠና ይገባል። ይሄ እንዲህ አይነት መውጫ ሲያጣ መንደሮች ላይ ከፍተኛ ሄዶ አደጋ ሊያደርስ ይችላል። የዛሬ ዓመት አካባቢ የምናስታውሰው ነው፣ መከኒሳ አካባቢ ላይ ጀርመን አደባባይ ተብሎ የሚጠራው አካባቢ አንድ መንደር አጥለቅልቆ በርካት የህይወት መጥፋትና ለንብረት መውደም ማድረሱ የሚታወስ ነው። እንዲህ አይነት ነገሮች ቀድሞ ከመከሰታቸው በፊት የመንግስት አካላት፣ የሚመለከታቸው ባለድርሻዎች የፍሳሽ ስርዓቱን ማስወገድ ያስፈልጋል።
በርግጥ ጎርፍ አንዳንድ ጊዜ ካቅም በላይ በሆነ መልኩ ገንፍሎ ሊመጣ ይችላል እንደተባለው ሱዳን ላይ ራሱ በአራት ግዛቶቿ ያስቸኳይ ጊዜ አዋጅ እስከ እርዳታ ለማቅረብ እስከ መቸገር ደርሳለች 80 ሰዎች አካባቢ የሚደርሱ ሰዎች ሞተዋል እንዲህ አይነት ችግሮች ሊደርሱ ስለሚችሉ ቀድሞ የቅድመ ጥንቃቄ ስራ አስፈላጊ መሆኑን የሚያመላክት መረጃ እንደዚህ ማብራሪያ ስትሰጥ ላይ ሊኖር እንደሚገባ ተከታታዮች ሲጠቁሙ ነበር እኛም እንግዲህ ካየናቸው ጎላ ብለው ቆሙ በጣም አንደኛው ነገር ባለፈው ትኩረታችን ነበር አንዱ ጉዳያችን ነበር የዚህ የአዲስ አበባ የፈሳሽ ማስወገጃ ቱቦዎች ጉዳይ ግን የነዋሪዎች ራሳቸው የቆሻሻ አወጋገድ ስርዓታችን በጣም የሁላችንም በጣም ኃላፊነት የጎደለው አብዛኞቹ ማፋሰሻዎች በቆሻሻ የተደፈኑ ናቸው ያ ነው ዋንኛው ምክንያት እየተባለ ሲነሳ ነበር እንግዲህ ያው የዘመኑ ማፋሰሻዎች አሉን የሉንም የሚለው ሌላኛው ጉዳይ ሆኖ ግን የኛ የሚያኗኗር ዘይቤ ለዚህ ችግር አንደኛው መነሻ እንደ ማህበረሰብ በግል እናደርጋቸው የሚያስፈልጉ ጥንቃቄዎች አሉ ፕላስቲክ ነክ ነገሮችን ጭምር ይዞ መፋሰሻዎች ከመክተት ጨምሮ የራሳችን የግል የቆሻሻ የደረቅ ቆሻሻ አወጋገድ ስርዓታችን በጥንቃቄ ሊጤን ይገባል ይሄን ደግሞ ስርዓት ማስያዝና መምራት ማስተማርም ጭምር የሚመለከታቸው ባለድርሻዎች አካላት ያው ሊረባረቡ ይገባል የሚል ያው የጋራ መልእክት ሆኖ መወሰድ ያለበት ይመስለኛል ለረፋድ ካያዝናቸው ጉዳዮች ለዛሬ የማረጥናቸው እንዲ ይመስላል መልካም ነው ሰይድ በጣም ነው ደግሞ በዛሬው ለት የተፈጠረ አንድ ታሪክ ልናስታውሳችሁ ወደናል ተመልካቾቻችን በእለቱ በታሪክ ዘገባችን የመጀመሪያው ከጨረቃ ወደ ምድር ፎቶግራፍ የተነሳው ልክ በዛሬው ለት ነሐሴ 17958 ዓ.ም ተምረት ነበር በፈረንጆች አቆጣጠር ኦገስት 23966 ልክ በዛሬው ለት እንደነበረ መረጃዎች ያሳያሉ ባልደረባችን ማህሪ ያለሙ ነው ያሰናዳው እሱን ተከታትለን እንመለስ ዲሮፒያን አቆጣጥር ኦገስት 23 ቀን 1966 የናሳይ ጨረቃ ኦርቢተር አንድ የመጀመሪያውን የምድር ፎቶግራፍ ከጨረቃ መሃል ላይ ሆኖ በማንሳት ምድራችንን እንዴት መመልከት እንደሚቻል በማሳየት የመጀመሪያው ሰው ተብሎለታል ጄ ፌርድላንደር የናሳ ስራውን የፎቶግራፍ ቴክኒሽያን ሆኖ እንደጀመረ የሚነገርለት ጄ ፌርድላንደር ቤትን በዚህ በእውነት ባድ ከሆነ የምድር ገጽታ ነው የምትመለከተው በማለትም ተናግሯል በወቅት ሷልባው የና ሳጠፈር መንኩራኩር በዋናነት የተሰራው የፖሎ ተልኮችን ደህንነቱ የተጠበቀ ማረፊያ ቦታዎችን ለመምረጥና ለማረጋገጥ የጨረቃን ወለል ፎቶግራፍ ለማንሳት እንደነበርም ተነግሯል ዲሮፒያን አቆጣጠር ነሐሴ 10 ቀን 1966 ለ80 ቀናት ተልኮውን የጀመረ ሲሆን ከተከፈተ ከ92.1 ሰዓታት በኋላ ሙላላ ቅርጽ ያላት የጨረቃ መሃር ላይ መታየትም ጀመራ ነበር ፎቶዎች ዲሮፒያን አቆጣጠር ከኦገስት 18 ቀን እስከ ኦገስት 29 ቀን 1966 ወደ ምድርም በድጋሜ ተልከው ነበር ምንም እንኳን አንዳንዶቹ ዝቅተኛ ጥራት ያላቸው ቢሆንም በድምሩ 42 ከፍተኛ ጥራት ያላቸውና 187 መካከለኛ ጥራት ያላቸው ምስሎች ተወስደዋል ተብሏል ይህም ከ5 ሚሊዮን ካሬ በላይ የጨረቃን ገጽ የሚሸፍነውና የተሰበሰበውን ተልእኮ 75% ያሳካ ነበር ተብሎለታል በእርግጥም ምድርን እንደሌላ አይነት ቦታ ስትመለከቷት ለመጀመሪያ ጊዜ ነው በማለትም ለመጀመሪያ ጊዜ ባነሳው ፎቶግራፍ ለራሱም አድናቆቱን በተደጋጋሚ ገልጿል የመሬት ላይ ስዕሎች ከጠፈር በፊት በፈረንጆች 1940ዎቹ ሮኬቶችን በመጠቀም እንዲሁም በ1950ዎቹና 1960ዎቹ በሳተላይት አማካኝነት የተነሱ መሆናቸውም ይነገራል ሆኖም ግን ስዕሎቹ የፕላኔቷን ሙሉ እይታ ከመመልከት በተቃራኒው የምድርን ክፍሎች ብቻ የያዙም ነበሩ በወቅቱ ፌርድላንደር እንደተናገረው ታዲያ የጨረቃ ኦርቢተር ካሜራ በአንድ ጊዜ በርካታ ፎቶዎችን ማንሳት መቻሉንም አብራርቷል ካሜራዎቹ ሁለት ሌንሶች በተቃራኒ አቅጣጫ ያሉት ሲሆን አንደኛው ሌንስ በመካከለኛ ጥራት ሰፊ ምስሎችን አስቀርቶልኛል ብሏል የጠፈር መንኮራኩሩ የፎቶግራፍ ፊልም በማጋለጥ
በማዳበርና በጨረቃ ዙሪያ ያለማቋረጥ በሙቀታማና በቀዝቃዛው የሙቀት ጽንፎች መካከል በመጓዝ ከጨረቃ ወለል ላይ በግምት ከ27 እስከ 700 ማይል ርቀት ላይ እንደሚገኝ ያደርግ ነበር ብሏል ፌርድላንደር። በተጨማሪም በተለያዩ ጊዜ 3 የጠፈር መንኮራኩሮች ተስፋ ሰጪ የሚመስሉ 20 ማረፊያ ቦታዎችን በከፍተኛ ቦታ ዝርዝር ሁኔታዎችን አንስቶልኛል ብሎ ተናግሯል። በወቅቱ ፌርድላንደር እንደሚለው ታዲያ ምስሎችን በመድር ላይ የሚቀበሉ ሰራተኞች የነዚህን የምስል ህትመቶች እንዲሰሩና በምስሉ ላይ እንዲራመዱና ማረፊያ ቦታዎችንም እንዲፈልጉ ይረዳቸዋልን ብሏል። ታዲያ ይህ ከጨረቃ መሃር ላይ ወደ ምድር የመጀመሪያውን ፎቶ የተነሳው ነሐሴ 17 ቀን 1958 ዓ.ም ወይም እንደ አውሮፓውያኑ አቆጣጠር ኦገስት 23 ቀን 1966 ልክ በዛሬው ዕለት እንደነበር ታሪክ የዋሊት ያስታውሰናል። ተመልሰናል። በተለይ ጨረቃንም ያህል ነገር ለራሱ አርናውት ባይሰጥም የሚገርመኝ ሰው ትልቅ ነገር ነው ያስቀመጠልንና እንዲሁ አንጋጠን ሲጨረቃንሽ ግማሽ ነሽ ሙሉ ነሽ ምናት ነገር ቀረብ አድርጎ ማንሳት በጣም ትልቅ ተስጦ ይጠይቃል። ስፖርት ላይ ደርሰናል። የሀገር ውስጥና የውጭ ስፖርታዊ ጉዳዮችና ክንዋኔዎችን እንመለከታለን። አንዷለም ቦታ ይገኛል። አንዷለም ላይ ሰላም አድርያለሁ። እንደምን አደራችሁ? አለን ይመስገን። ምንም ጉዳዮች የያዙ በርከት ያሉ ጉዳዮችን ይዘናል። ከሀገር ውስጥ የዚህ የኢትዮጵያ እግር ኳስ ፌዴሬሽን የፕሬዚደንት ምርጫን የተመለከተ ጉዳይ አለ። አንድ እጩን የተመለከተ ለፕሬዚደንትነት የሚወዳደረው ትናንት መግለጫ ሰጥቷል። እሳቸውም በአማራ ክልል እግር ኳስ ፌዴሬሽን የተወከሉት መላኩ ፈንታ ናቸው። የእሳቸው መግለጫ ቅዳሜ እናደርጋለን። ወደ ፋሲል ከነማ ቤትም ጎራ እንላለን። ወደ ውጭ ስናቀና ደግሞ ትናንት በላንክሻየር ደርቢ ወይም ደግሞ በሰሜን ምዕራብ እንግሊዝ ደርቢ በማንቸስተር ዩናይትድ እና በሊቨርፑል መካከል ተደርጎ ነበረ ጨዋታው። ያው ብዙዎች አልጠበቁትም። ዩናይትድ ይሸነፋል ተብሎ ነበር ሲጠበቅ የነበረው። ካጀማመሩ የተነሳ የእሱን ውጤት እንቃኛለን። ዩናይትድ አሸንፏል። የሌሎችም ሊጎች ጨዋታዎች አሉ። ዛሬ የሚከናወኑ የአውሮፓ ቻምፒዮንስ ሊግ ማጣሪያ ነው። የዝውውር ጉዳዮችንም ይዘናል። እኔ ደግሞ በጣም ካየሁትና ትኩረትን ከሳበኝ የጎል ናዳ ያወረዱት እነዚህ ሁለቱ ሎዛ እና መዲና በጣም እየተወደሱ ነው። በስንት ጨዋታዎች ነው 15 ግብ ማስቆጠር? 15 ግቦች አስቆጥረዋል። አጠቃላይ በንጹህ ግብ ደረጃ ማለት ነው። ሳምንት ጨዋታዎች ነው በሶስት ጨዋታዎች በንጹህ ግብ ደረጃ 15 ማስቆጠር የቻሉት እና ይሄ በጣም ትልቅ ነገር ነው። አንድ ግብ ብቻ ነው እንግዲህ የተቆጠረባቸው። ከዚያ በተጨማሪ በነገው ዕለት የግማሽ ፍጻሜ ጨዋታቸው እንግዲህ ከሺ ኮርፖሬት ጋር አወረዱ። ባለፈው ሎዛ 4 ጎል አምስት ግብ አስቆጥራለች በሁለተኛው ጨዋታ። እኔ በመጀመሪያው ነው 5 ግብ፣ በሁለተኛው ጨዋታ ሃትሪክ ሰራች። በሌላኛው ጨዋታ ላይ ደግሞ አንድ ግብ ማስቆጠሯ ይታወሳል። መዲና ወለም እንደዚሁ በተከታታይ ያስቆጠረች ነው። ስለዚህ ወደ ቀዳሚ ጉዳይ እንለፍ። መልካም። የኢትዮጵያ እግር ኳስ ፌዴሬሽን የተመለከተው ጉዳይ ነው ቀዳሚ እናደርገው። ከፕሬዚዳንታዊ ምርጫና ከዚህ ከስራ አስፈጻሚ ኮሚቴ ምርጫ ጋር በተገናኘ ያሉ ጉዳዮች ናቸው። የጋዜጣዊ መግለጫን የተመለከተ ነው። ለተቋማዊ ለውጥ ትግበራ የሚፈለገውን ተጨባጭ ውጤት ለማምጣት የኢትዮጵያ እግር ኳስ ትንሳኤ ያስፈልገዋል ሲሉ ለፌዴሬሽኑ ፕሬዝደንትነት የሚወዳደሩት አቶ መላኩ ፈንታ ገልጿል። ይህን የተመለከተውን ጉዳይ አረጋ ከፈለው እንደሚከተለው ያስቃኝናል። ጋዜጣዊ መግለጫውን ተከታትሎታል። በቀጣዩ ሳምንት ይካሄዳል ተብሎ በሚጠበቀው የኢትዮጵያ እግር ኳስ ፌዴሬሽን የፕሬዝዳንትና ስራ አስፈጻሚዎች ምርጫ ፌዴሬሽኑን በፕሬዝዳንትነት ለቀጣዮቹ 4 ዓመታት ለመምራት እጩ ተወዳዳሪ የሆኑት አቶ መላኩ ፈንታ 1 ሰዓት ከ20 ደቂቃ በፈጀው ጋዜጣዊ መግለጫ ሊሰሩ ስላሰቡት እቅድ ማብራሪያ ሰጥቷል። ከዚህ በፊት የነበሩ የፌዴሬሽኑ ምርጫዎች እግር ኳሱን የሚጠቅሙ ሐሳቦች አይቀርብበትም ነበር የሚሉት እጩ ፕሬዝዳንቱ የጠቅላላ ጉባኤው አባላት ስለ ነገዋ ኢትዮጵያ የተሻለ ሐሳብ ያለውን ሊመርጡ ይገባል በማለት አሳስቧል። የኢትዮጵያ እግር ኳስ ትንሳኤ ያስፈልጋል በማለትም ለመለወጥና ለመለወጥ ዝግጁ በሚል የምርጫ ዝርዝር እቅዶችን አቅርቧል። መጀመሪያ ራስን መለወጥ ያስፈልጋል ነው። አጠቃላይ የእግር ኳሳችን ትንሳኤ ያስፈልጋል ነው። ይሄን አምኖ ሰው መለወጥ አለበት። እንድዜን ሌላውን ለመለወጥ መስራት አለበት። ለዚህም ዝግጁ ነን በሚል የምርጫ ሞቶችን አዘጋጅተን ሮድማፓችን አዘጋጅተን እየተንቀሳቀስን ነው። ፌዴሬሽኑ ከተቋቋመበት ዓላማ አንጻር በሁሉም ኢትዮጵያውያን ዘንድ እንዲሁም በዓለምና በአህጉር ደረጃ ተቀባይ የሆነ ፌዴሬሽን እንዲዘን አቅሙ ዳብሮ ደግሞ ተልእኮውን በብቃት የሚያሳካ ተቋም መፍጠር ነው ተልእኳችን። በተቋማዊ ለውጥ ትግበራ የሚፈለገው ተጨባጭ ውጤት እንዲገኝ ለውጡ ባለድርሻዎቹን ሁሉ ያካተተም እንዲሆን የሚከተሉት መሰረታዊ መርሆች ይኖሩታልን ብሏል እጩ ፕሬዝዳንቱም። በአዝጋሚ
በተገኙ አጫጭር ድሎች በመርካት ሳይሆን መሰረታዊ ትራንስፎርሜሽን በሚያመጣ መልኩ መሄድ አለብን። ዘርፎር ራዲካል ትራንስፎርሜሽን አንዱ የለውጥ መርሃችን ነው ብለን ይዘና ማንንም ይምጣ ማንንም ሰው ይመጣል ይሄዳል። ተቋም ግን ሲስተም ኑሮት እያደገ ኢንክሪመንት ከዛ በኋላ ኢንክሪመንታል ቼንጅ እያመጣ በሚሄድበት አግባብ ተቋሙን በእነዚህ መርሆች እንቀርጻለን የሚል ነው። የኢትዮጵያ እግር ኳስን በጥሩ ሁኔታ ለመቀየር የሚያስችሉ ስራዎችን ለመስራት ግቦችና የስትራቴጂ ርምጃዎችን ለመፈጸም ከሚዲያ ካለማቀፍና ከአጉራ አቀፍ ፌዴሬሽኖች እንዲሁም ከመንግስት ጋር በጋራ መስራት ይጠበቅብናል ብሏል። ስፖርቱን ህዝባዊ ማድረግ፣ የመሰረተ ልማት እድገት፣ በቢዝነስ መርህ አስተማማኝ ገቢ እንዲኖር ማድረግ፣ ውድድሮች በአግባቡ በሚመለከቱ አካል እንዲመሩ ማድረግ እንዲሁም ለሴቶች ልዩ ትኩረት መስጠት በቀዳሚነት የሚሰሩት ሐሳብ መሆኑን የገለጹት አቶ ላኩ ፈንታ የልምምድ ሜዳዎችን ማብዛትና በጅምር ላይ ያሉ ስቴዲየሞች በቶሎ እንዲጠናቀቁ ለማድረግ በትኩረት እንደሚሰሩም ገልጿል። የተመረጡ ስቴዲየሞች በአጭር ጊዜ ተጠናቀው ዓለም አቀፍ ውድድሮች እንዲያካሄዱና ስደተኛው ብሔራዊ ቡድናችን ከስደት እንዲመለስ የማድረግ የሁላችን ስራ ይሆናል ማለት ነው። የተኞቹ 2 3 ስንት ናቸው አሰስመንታችን ሰርተን ከሚመለከተው አካል ጋር በጎ ተጽዕኖ በማሳደር ወደ እንትን እንመለሳቸዋለን። ዴቨሎፕመንቱ ላይ ደግሞ ትልቅ ስትራክቸር ከመገንባት ሳይሆን ፒቹ ላይ ዋናው ትልቁ ነገር ትልቅ ስትራክቸር እንሰራለን። ወደ ፒች ወደ ምኑ ስንመጣ ግን ያው ምናውቀው ስለሆነ ማለት ነው። ዘርፎር ያም ትልቅ ትኩረት የሚሰጠው ስራ አድርገን እንወስደዋለን። መሰረታዊ ለውጥ በማካሄድ የተቋሙን የመፈጸም አቅም ለማሳደግና የእግር ኳስ አዎንታዊ እሴትን በመላ ኢትዮጵያ ለማስረጽ እንዲሁም የፌዴሬሽኑና አባላትና ክለቦች በፋይናንስ ማጠናከርም ይኖርብናል የሚሉት እጩ ፕሬዝዳንቱ በምርጫው ላይ የቦታ ለውጥ መደረጉ በፍትሐዊነቱ ላይ ጥያቄ እንዳነሳ ያደርገኛል ብለዋል። አንደኛ ጠቅላላ ጉባኤም የወሰነውን መቀየር፣ ሁለተኛ ተርሙን የጨረሰ ስራ አስፈጻሚ የመቀየር ለለውጥ መነሻ የሆነው እሰጋለሁ። አንድ ግለሰብ ደውሎልኛል ማለት ክልልን አገርን የጸጥታ ሪስክ ናት የሚል ሜሴጅ መውሰድ ከባዱ አደጋ መጥፎው ነገር ይሄ ይመስለኛል። በእንትኑ እንደዚህ የደረሰው ኢኮኖሚክ ዳሜጅ ትዛዝ ለተሰጣቸው ሰዎችም እንትን ይሆናል። ከዛ ውጪ የትም ቦታ ቢሆን ሪዛይን የሚያስደርገን ምክንያት የለም። ፍትሐዊነት ብቻ ነው የምንጠይቀው። ምርጫው ፍትሐዊ ይሁን። ባቀረብኩት ሀሳብ የፌዴሬሽኑ ቀጣይ ፕሬዚዳንት ሆናለሁ የሚሉት አቶ መላኩ ፈንታ የረዥም ዓመት የተቋም የአስተዳደር ልምዳቸው እንደሚጠቅማቸውም ተናግረዋል። ከዚህ የተሻለ ሀሳብ ያለው ከመጣ ግን ከጎን ሆኜ ልደግፈው ዝግጁ ነኝ ሲሉም ተናግረዋል። ምርጫውን በኮዝ ሌሎች ህገወጥነቶች ከሌሉ ኢፍትሐዊነት ድርጊቶች ከሌሉ ቢዘነው በመጣነው ኮዝ እናሸንፋለን ብለን ነው የምናምነው። ፍትሐዊ በሆነ መንገድ ከኔ የበለጠ ሰው መጥቶ የሚወስደው ከሆነ ኖ ኮምፕሌን ለማገዝ ነው የምፈልገው። ፍትሐዊ ባልሆነ መንገድ ሲመጣ ግን ለማጋለጥ እሰራለሁ። ከኳሱ ግን ልጠፋ አልችልም። ወደ ፋሲል ከነማ ጉዳይ ስናቀና የፋሲል ከነማ እግር ኳስ ክለብ በተጠናቀቀ የውድድር ዘመን በቤቲንግ ኢትዮጵያ ፕሪሚየር ሊግ ሁለተኛ ደረጃን ይዞ ማጠናቀቁ ይታወሳል። ቅዱስ ጊዮርጊስን ተከትሎ ይህ እንዲሁን ደግሞ ማስቻል የቻለው የፋሲል ከነማ ምክትል አሰልጣኝ ሆኖ የዘለቀውና የተጠናቀቀ ውድድር ላይ በጊዜያዊነት ሲያሰለጥን የነበረው አሰልጣኝ ኃይሉ ነጋሽ ነው። ፋሲል ከነማ ቤት የተገኘው መረጃ አሰልጣኝ ኃይሉ ነጋሽ በዋና አሰልጣኝነት በቀጣይ ውድድር ዘመን በ2015 ከፋሲል ከነማ ጋር እንደሚቆይ ይፋ ሆኗል። አንድ ዓመት ውልም ነው መዋዋል የቻለው ከአጼዎቹ ጋር። ከዛ በተጨማሪ ምንተስኖት ጌጡ የአካል ብቃት አሰልጣኝም ሆኖ ስለመሾሙ ነው የተነገረው። እንግዲህ የአሰልጣኝ ኃይሉ ነጋሽ በቀጣይ ፋሲል ከነማ ላለበት የአፍሪካ የኮንፌዴሬሽን ዋንጫ ተሳትፎ ላይ ክለቡን ይዞ እንግዲህ ያው የቅድመ ዝግጅትና ተጫዋቾችንም ዝውውር ላይ ከፍተኛ ተሳትፎ እያደረጉ እንደሆነ ይታወቃል። እና ፋሲሎች ብዙ በርካታ ስራዎች የሚጠበቁበት አሰልጣኝ ሆኗል። ለማንኛውም ኃይሉ ነጋሽ በዋና አሰልጣኝነት ከፋሲል ከነማ ጋር እንደሚቆይ ነው የተገለጸው። አሰልጣኝ ኃይሉ ነጋሽ በተጫዋችነትም በፋሲል ከነማ ቤት ማሳለፍ የቻለበትን አጋጣሚ እናስታውሳለን። እንግዲህ የቀድሞ ተጫዋች የአሁኑ አሰልጣኝ በዋና አሰልጣኝነት እንግዲህ ከአጼዎቹ ጋር እንደሚዘልቅ ነው ይፋ የተደረገው። ወደ ውጭ ስፖርታዊ ጉዳዮች ነው የምናቀናው። ወደ ማንቸስተር ዩናይትድ እና የሊቨርፑል ጨዋታ እናቀናለን። በዚህ የትናንት ምሽቱ ጨዋታ ላይ እንግዲህ
ማንቸስተር ዩናይትድ ሁለት ለአንድ አሸንፏል። የደርቢ ጨዋታ ነው። የሰሜን ምዕራብ እንግሊዝ የላንካሸር ደርቢ ጨዋታ ነው። ታላቅ እና በጉጉት ሲጠበቅ የነበረው ጨዋታ በማንቸስተር ዩናይትድ ሁለት ለአንድ አሸናፊነት ተደምድሟል። በኦልድ ትራንስፎርድ የተደረገው ጨዋታ ላይ ጄደን ሳንቾ 16ኛው ደቂቃ ላይ በግሩም ሁኔታ ያስቆጠራት ግብ፣ እንደዚሁም ማርከስ ራሽፎርድ 53ኛው ደቂቃ ላይ ያስቆጠራት ግብ ተደምራ ዩናይትዶች 2-0 ሲመሩ ነበር። ሆኖም ሞሐመድ ሳላ 81ኛው ደቂቃ ላይ የሊቨርፑልን ግብ አስቆጥሮ ወደ አቻነት ለመመለስ ተስፋ ሰጥቷቸው ነበር። ቀዮቹ ግን ሊሳካ አልቻለም። በዚያው በ2-1 ውጤት በማንቸስተር ዩናይትድ አሸናፊነት ሊደመደም ችሏል። በዚህ ጨዋታ ላይ እንግዲህ በኮከብ ተጫዋችነት ትናንትና ምሽቱን ማሳለፍ የቻለው ሊሳንድሮ ማርቲኔዝ ነው። ሊሳንድሮ ማርቲኔዝ በዚህ ጨዋታ ሂደት ላይ እንደምናስታውሰው ከአያክስ አምስተርዳም ከመጣ በኋላ ያው ለፕሪሚየር ሊጉ ይመጥን አይደለም፣ ቁመቱ አጭር ነው፣ አካል ብቃቱ እንደ ኮስመን ያለ ነው ከሌሎች ተከላካዮች አንጻር ሲባል ነበር። ግን ሊሳንድሮ ማርቲኔዝ ማን እንደሆነ ምን ማድረግም እንደሚችል ትናንት ያሳየበት ጨዋታ ሆኖ ነው መጠናቀቅ የቻለው። ሊሳንድሮ ማርቲኔዝ በዚህ ጨዋታ ሂደት ላይ እንግዲህ ኮከብ ሆኖ ማምሸት ችሏል። ከዚያ በተጨማሪ መነሳት የሚችሉት በቫንዳይክ እና ሚልነር የነበረው ጥምረት ሂደት ነው። ትናንት የሰመረ አይደለም በሊቨርፑል የተከላካይ ሂደት ላይ። ካሲሚሮ የዩናይትድ አዲሱ ተጫዋች ሆኖ ትናንት ከደጋፊዎች ጋር ተዋውቋል። 70 ሚሊዮን ፓውንድ ድረስ ዩናይትዶች ወጪ ያደርጉበታል። 4 ዓመት ኮንትራት በዩናይትድ ቤት ፈርሟል። 375,000 ፓውንድ በሳምንታዊ ደሞዝ መልክ የሚከፈለው ነው የሚሆነው። ወደ ዩናይትድ የመጣው ለገንዘብ አይደለም። እንደዚያ ቢሆን ኖሮ ከ4 ወይም ከ5 ዓመት በፊት እወጣ ነበረ አስቀድሜ የሚል ነገር አንስቷል። ወደ ሌሎች ጉዳዮች ስናቀና በጣሊያን ሴሪያ ሮማ አሸንፏል 1-0 በሆነ ውጤት። ክሬሞኔንሴን ገጥሞ 1-0 ሲረታ ክሪስ ስሞሊንግ ነው የማሸነፊያውን ግብ ማስቆጠር የቻለው። በሌላኛው ጨዋታ ላይ የሳምፕዶሪያና ዩቬንቱስን ያገናኘው ፍልሚያ 0-0 በሆነ ውጤት መጠናቀቅ የቻለበት አጋጣሚ አለ። ከዚያ በተጨማሪ በላሊጋው እንደዚሁ የተገናኙ ቡድኖች ነበሩ። በዚህም መሰረት ኤታፌን እና ሂሮናን ያገናኘው ጨዋታ ሂሮና 3-1 አሸንፏል። ኤሊቼና አርሜኒያ አንዳቻ በሆነ ውጤት ጨዋታቸውን ሊደመድሙ ችለዋል። በአውሮፓ ቻምፒዮንስ ሊግ የማጣሪያ ጨዋታዎች እንደዚሁ ዛሬ ምሽት የሚደረጉ ይሆናል። ቤኔፊካ ከዳይናሞ ኬቭ፣ ሬድ ስታር ቤልግሬድ ከማካቢ ሃይፋ፣ ቪክቶሪያ ፕሬዘንት ከካራባክ ጨዋታቸውን ያከናውናሉ። ነገም ዳይናሞ ዛግሬብ ከቦዶ ግሊምት፣ ፒኤስቪ ከሬንጀርስ፣ ስትራስቦርግ ስፖርት ከኮፐንሃገን እንደሚጫወቱ የወጣ መርሃ ግብር ያሳያል። በዝውውር ጉዳይ ፍራንኪ ዲዮንግ ይህን ተጫዋች ለማስፈረም ወደ ባርሴሎና የማንቸስተር ዩናይትድ አመራሮች ሊበሩ ስለመሆናቸው ተገልጿል። ተጫዋቹ በባርሴሎና ቤት መቆየት ይፈልጋል። ከዚያ በተጨማሪ ግን ባየር ሙኒክ አዲሱ ፈላጊ ሆኖ ብቅ ማለቱ ነው እየተነገረው። እዚህ ላይ በበቃል ሰዓት እስቀጥታ መልካም እናመሰግናለን። በእድገት ጎዳና ሲሰማሩ ያሰቡትን አድምጠን በሰላም አንሰራለን። ለሁላችን የተመቸ አማራጭን አሰናዳን። እንደ ወዳጅ ልንጋራ ስራውን ስራችን ብለን ያሰቡትን በእውን ያዩታል። በዋዲያ አደራ ያስቀምጡ። በሐሳብ ያሰፈሩት ስኬት ብለው ያስቀመጡት ጉልበት ጊዜውን የሰጡት ስራው አድሮ ይሳካል። የደከሙበት ያፈራል። የተለሙትም ይሳካል። በሼሪያው በፈቀደው ከወለድ ነጻ የባንክ አገልግሎት በመጠቀም ሰርተው ያትርፉ። ለህልም ስኬቶ በጋራ እንሰራለን። የተሻለ ነገን በህብረት እንገንባ። ህብረት ባንክ።
ተመልሰናል። ጣና ስል ኢትዮጵያን እንግዲህ ስፖርታዊ ጉዳዮችን አየን። ሳይበር ሚዲያ እንደዚሁም ደግሞ ለቱን በታሪኩን ከጨረቃ ላይ ስለተነሳው የመጀመሪያ ፎቶግራፍን አወሳንና አሁን ደግሞ ቀደም ሲል እንደነገርናችሁ እንግዳ ጋብዘን ትንታኔ የምንጠይቅባቸው ጉዳዮች ላይ ደርሰናል። የጤና ጉዳይ ዋናው ጤና ነው ይባላል። ወደዚያው ልንመለስ ነው። እንግዲህ የአዲስ አበባ ከተማ አስተዳደርም ዋናው ነገር ጤና የሚለውን ብሂል በመከተል ከፍለው መታከም ለማይችሉና ለአቅመ ደካሞች እንዲሁም ለጎዳና ተዳዳሪዎች ለሳምንት የሚቆይ ነጻ የሕክምና አገልግሎት በዘውዲቱ ሆስፒታል ትናንትና አስጀምሯል። በመርሃ ግብሩ የተገኙት የጤና ሚኒስቴር ሚኒስትር ደኤታ ዶክተር አየለ ተሾመ ባስተላለፉት መልእክት በጎነት ለጤናችን በሚል የሚሰጠው የክረምት ነጻ በጎ ፈቃድ ሕክምና አገልግሎት እንደ ሀገር ለመቶ ሺህ እንደ አዲስ አበባ ደግሞ 17,000 ለሚሆኑ ከፍለው መታከም ለማይችሉና አቅመ ደካሞች እንዲሁም ለጎዳና ተዳዳሪዎች ለመስጠት መታቀዱ ነው የገለጹት። የአዲስ አበባ ከተማ አስተዳደር ጤና ቢሮ ኃላፊ ዶክተር ዮሐንስ ጫላ በበኩላቸው ደግሞ ቢሮው በርካታ የክረምት በጎ ፈቃድ አገልግሎት ተግባራትን ሲያከናውን እንደቆየ ተናግረዋል። ከዛሬ ጀምሮ ለአንድ ሳምንት የሚቆየው በሁሉም ሆስፒታሎች፣ አረጋውያንና ህጻናት ማሳደጊያ ማዕከላት በመንቀሳቀስ የነጻ ህክምና አገልግሎት ለ17,000 በዝቅተኛ የኑሮ ደረጃ ላይ ለሚገኙ ከፍለው ለማይችሉ አቅመ ደካሞች እንደሚሰጥም ተናግረዋል። ይህን መነሻ በማድረግ እንደ ሀገር ወደ 100,000 በአዲስ አበባ ደረጃ ደግሞ 17,000 ለሚሆኑም በዝቅተኛ ኑሮ ደረጃ ላይ ለሚገኙ ከፍለው መታከም ለማይችሉ ዜጎች ነው ያለ አንድ ሳምንት የሚቆይ ነጻ ህክምና ለማድረግ ዘመቻ የተጀመረው። የአዲስ አበባን ጉዳይ ነጠል አድርገን ወተን ለመመልከት ወደድን እና እንግዳ ጋብዘናል። እንግዳችን ዶክተር ሙልጌታ እንዳለ ናቸው። የአዲስ አበባ ጤና ቢሮ ምክትል ኃላፊ ናቸው። መጧት እዚህ ድረስ ተገኝተውልናል። እጅግ በጣም እናመሰግናለን ዶክተር። እንኳን ደህና መጡ ዶክተር። የነጻ ህክምናው በምን ዘርፎች ላይ ትኩረት አድርጎ እንደሚሰጥ በማንሳት እንጀምር እስኪ። ያው እንግዲህ ትላንትና በተጀመረው በጎነት ለጤናችን በሚለው ፕሮግራም በዋናነት 10 ነገሮችን የያዘ ነው። አቅመ ደካማ ለሆኑ ትኩረት አድርገን የምንሰራባቸው 10 የተለያዩ ቅዶች አሉ ማለት ነው። አንደኛ ጤና ትምህርት መስጠት ነው። አሁን ላይ ያለው ምን አይነት የጤና ችግሮች ማህበረሰቡን እየጎዱት እንደሆነ በዚህ አጋጣሚ ተመርጠው እርሶች የሚሰጥበት ሂደት አለ። ከዚያ በተጨማሪ የህክምና አገልግሎቶች መታከም የሚችሉ ሰዎች በተለያየ ምክንያት በተለይ በገቢ ማነስ አቅማቸው ደካማ የሆኑ ሰዎች ወደ ጤና ተቋም መምጣት የማይችሉ ሰዎች ወደ ጤና ተቋም መምጣት ስላልቻሉ ወደዚያው ጠጋ ብለው የጤና ባለሙያዎች ስፔሻሊስት ሐኪሞች በሁሉም ደረጃ ከሰብ ስፔሻሊስት ጨምሮ ማለት ነው፣ በአይን ከአንገት በላይ የስኳር የግፊት እና ሌሎችም ሕክምናዎችን ይሰጣሉ። ከዚያ በተጨማሪ ስክሪኒንግ የምንለው ይሄ አንዳንዶቹ ምንድን ነው፣ ለምሳሌ ስኳር እያለባቸው የማያውቁ ሰዎች አሉ። እኛ ልምድ የለንም። ብዙ ጊዜ ሰው ካልታመመ በስተቀር ወደ ጤና ተቋም ሄዶ የመመርመር ባህላችን ገና ነው። ስለዚህ አብዛኛውን ጊዜ ግፊት ያለባቸው፣ ስኳር ህመም ያለባቸው፣ ካንሰር ያለባቸው፣ የተለያየ አይን ላይ ችግር ያለባቸው፣ የመስማት ችግር ያለባቸውን ሰዎች ችግሩን የማወቅ እንትናችን ገና ነው። ስለዚህ በዚህ አጋጣሚ እንደዚህ አይነት ችግር እያለባቸው ችግራቸውን የማያውቁ ሰዎችንም እንዲያውቁና ወደ ክትትል እንዲገቡ ለማድረግም ስራዎች አሉ። ከዚያ በተጨማሪ ህጻናት አካባቢም የምግብ በእጦት ሊሆን ይችላል፣ አንዳንዴ ደግሞ አመጋገብን ባለማስተካከል የሚመጣ የምግብ ባለመመጣጠን ምክንያት የሚመጡ የጤና ችግሮች አሉ። እዚያ አካባቢ ላይም ደግሞ ስክሪኒንግ ወይም ልየታ ስራዎች እንሰራለን ማለት ነው። እዚያው ቲቢ፣ ኤችአይቪ፣ ሌሎች ተላላፊ በሽታዎች ወይም ይህንን ስራ ለመስራት ነው። እነዚህን ከትላንትና ከነሐሴ 16 እስከ 21 በ6 ቀናት ውስጥ ወደ 17,000 የሚሆኑ ሰዎች አገልግሎቱን ያገኛሉ ብለን ስራ እየሰራ ነው ማለት ነው። ምናልባት በጎነት ለጤናችን ራሱ የጤና ስራ የህክምና ስራ በጎነት ነው፣ ተጀምሮ እስኪያልቅ ድረስ ማለት ነው። እና የበጎነት ስራ ነው፣ የመልካምነት ስራ ነው፣ ጊዜ የማይገድበው ያለንበት የሐኪሙ የጤና ባለሙያ ግል ሁኔታ ሁሉ ሳይገድበው ለታማሚ ቅድሚያ የሚሰጥበት ነገር ነው እና ከዚህ ከመደበኛ ጤና ምርመራ ላይ ማህበረሰቡ ልምድ ምን ይመስላል? ቀደም ሲልም እርስዎ አንስተውታል እና
በጣም ተይዞ አንዳንዴ ቁታሞም አይሄድም የኛ ማብረሰብና አይተውኛል እንደዚህ ያረጋኛል ክረም ሲገባ እንደዚህ ነው ባህሪ እንደዚህ ያን ነገር ስበላ እንደዚህ ነው ማምን ማብረሰብ ነው ያለውና የማህበረሰቡ ምንድን ይመስላል አንዱ ስለ ሁለተኛ እነዚህ በዝግተኛ አንድ ወድረጃ ላይ ያሉ ሰዎች ወይ ማህበረሰቦች ጎዳና ተዳደሮችን ጨምሮ ምንም እድል የላቸውም መጥቶ ወይ ህክምና የማግኘት ቀድሞ የሚመርመር ነገር ነው አንዳንዶቹ አሁን ቀድሞ የማያውቁት በሽታ ሲነገራቸው እንዲህ የለበት ከዚህ በኋላ እንደዚህ ነው አመጋገቡ መሆን ያለበት እንዲህ ነው የሚወስዱ ሲባሉ ከኛ ማህበረሰብ ጋር ተያይዞ ማኪም በቀማት የሚያወራ አርጎ የሚያስቡ ሰዎች አሉ። የነሱ ማስያወር ሆኖ ምናምን የሚሉ ሰዎች አሉ። እና እንዴ እንደ ያረት ማህበረሰቦችን ከማንቃት አንጻርስ ምንድነው የሚሰራው? አው ቀድም በመግቢያ ላይ እንደተናገርኩት ያው እኛ ጋር የተማረውም እንደው አቅም ያጣ ብቻ ሳይሆን ጥሩ የገቢ ደረጃም ያላቸው በዘመናዊ አኗኗርም የሚኖሩ ሰዎች ወደ ጤና ተቋም መጥቶ የጤንነት ሁኔታ ካልታመሙ በስተቀር ክትትል የማድረግ ያው የሚመከሩ አሉ። እድሜ እየጨመረ ሲመጣ ለሴቶች፣ ለወንዶች፣ ለህፃናት የሚደረጉ በየአመቱ በየአምስት አመቱ በየሶስት አመቱ የሚደረጉ እንትኖች አሉ፣ ክትትሎች አሉ የሚመከሩ ማለት ነው። በዓለም አቀፍ ደረጃም ያንን ተግባራዊ በማድረግ በኩል ትልቅ ክፍተት አለ። ግንዛቤ ያለውም ቢኖር ማለት ነው በተለያየ ምክንያት ዛሬ ነገ እያለ ወደዚህ የማይሄዱ ሰዎች በብዛት ነው። ስለዚህ ይህንን የምናረጋግጠው አንዳንዴ ሰዎች ለምሳሌ ኩላሊታቸው ፌል ካረገ በኋላ ለዲያሊሲስ ደረጃ ከደረሱ በኋላ ግፊት እንዳላቸው ስኳር እንዳለባቸው የሚያውቁ ሰዎች አሉ። አንዳንዶቹ ስትሮክ መቷቸው ፓራላይዝ ሆነው አንኮንሽስ ሆነው ድንገተኛ ላይ ወይም ራሳቸውን ስተው ድንገተኛ ላይ ከደረሱ በኋላ ግፊት እንደነበረባቸው የሚታወቁ በየቀኑ የሚያጋጥመን ነው። በየተቋማት ስንሄድ ምን ያው ነው አንዳንዶቹም ለሌላ ህመም መተው ለምሳሌ ሳምባ ምች ታሞ መቶ አንድ ሰው አጋጣሚ ሲመረመር ግፊት የሚገኝበት ስኳር የሚገኝበት ሰው አለ። ስለዚህ በአጠቃላይ እንደ ማህበረሰብ ያለው ግንዛቤ እና ጤናን የመከታተል ባህላችን ገና ብዙ ስራ መስራት እንደሚያስፈልገን የሚያመላክቱ ናቸው ማለት ነው። ከዚያ በተጨማሪ ደግሞ እንዳየነው አኗኗራችንም የሚያጋልጥ እየሆነ ነው። አሁን አብዛኛው ጊዜ ትራንስፖርት አጠቃቀም በቀላሉ ነው። አሁን ሰው በእግሩ ወክ ማድረግ ትተዋል። አመጋገባችን፣ ስፖርት ማዘውተሪያ ቦታዎች አካባቢ ብዙ እንትና አብዛኛው። ስለዚህ አኗኗራችን እየተቀየረ ሲመጣ አሁን አንዳንዶቹ የ20 ዓመት ወጣቶች በስትሮክ በ20 ዓመት ህጻናት በማይጠበቅ ሁኔታ የሚመጡ አሉ። የካንሰር ህመሞች በጣም እየጨመሩ ነው። ስለዚህ እዚህ አካባቢ ላይ የአመጋገባችን አኗኗራችን ራሱ እየተቀየረ ሲመጣ በዚያ ልክ ደግሞ በእንደዚህ አይነት አጋጣሚዎች ማህበረሰቡን ማሳወቅ አለብን ወደሚለው ነው የመጣን ማለት ነው። ስለዚህ አንደኛው እንግዲህ እንደዚህ አይነት ስራዎችን የምንሰራ በዘመቻ ወይም እንደዚህ አመት ጠብቀን በተለያየ መንገድ ሳይሆን እንደ ከተማም ጤና ሚኒስቴርም በተለያየ አጋጣሚዎች የዘመቻ ስራዎችን ብቻ ሳይሆን ማቀናጀት ስራዎችን በደንብ ትኩረት አድርጎ መስራት ላይ እየተሰራ ነው ያለ። ስለዚህ አሁን እነዚህ በተለይ አቅመ ደካማውን የሆኑ ሰዎችን በአዲስ አበባ ከተማ አስተዳደር ባለፈው ዓመት ወደ 1.5 የሚሆኑ ዜጎች በማህበረሰብ ጤና መድን እንዲታቀፉ ተደርገው በገንዘብ ምክንያት ወደ ጤና ተቋም እንዳይቀሩ ማለት ነው። ከተማው ከቨር እያደረገ ወጪያቸውን እየሸፈነ የምናሳክምበት ሁኔታ አለ። እነዚህ አቅመ ደካማ ማቆያ ቦታዎች አካባቢ ላይ ደሜቄዶኒያ፣ ሌሎችም አእምሮ ህሙማን ያሉባቸውን ሌሎች አረጋውያን ያሉበት አካባቢም እንደ ተቋም የሚሄዱ አሉ። ትላልቅ ሆስፒታሎቻችን ባለሙያዎች በግላቸው ሄዱ። ስለዚህ ይህ በጎ ፈቃድ ቅድም እንደገለጽከው የጤና ስራ አንደኛው መገለጫው ነው ማለት ነው። ብዙ ጊዜ ባለሙያዎች የሆነ ነገር ስለሚከፈላቸው ወይም ደሞዛቸው ስራቸው ስለሆነ ብቻ ሳይሆን ሳይከፈላቸውም በዚህ ልክ ወደ ማህበረሰቡ እየገቡ አገልግሎት እንደሚሰጡ ብዙ እንትኖችን ማቅረብ እንችላለን። ግን መንገድ ለሰው ለምሳሌ ማለት መንግስት በራሱ የሚያደርጋቸው ጥሩ ጥረቶች አሉ። ለምሳሌ ለማለማመድ ሰው ቀደም ሲል ዶክተር ያነሱት ነገር ማህበረሰቡ የግንዛቤና ቀድሞ መከላከልን ማድረም የጤና ፖሊሲያቸው መሰረቱ
መንገድ ላይ ሰው ብሎ ቅዳሜና እሁድ በሳምንት አንድ ቀን ወይ ሁለት ቀን ተዘግቶ ሰዎች ወክ እንዲያደርጉ ሳይክል እንዲነዱ ማስ ስፖርት ይሄ በጋራ የሚሰሩ ስፖርቶችን ቢያንስ ለግማሽ ቀን እንዲሰሩ የተለያዩ ጥረቶች ይደረጋሉ። እዛ ላይ የሚሳተፉ ሰዎችን ብንመለከት ዶክተር የኑሮ ደረጃቸው ይሄ ሶሻል ኢኮኖሚክ ስታተሳቸውን እንኳን ስንመለከት የመንግስት ስራ ላይ ያሉ ወይ ንግድ ላይ ያሉ ትንሽ በትምህርት ገፋ ያሉ እና ደህና የሚባል ኑሮ ወይ መካከለኛ የሚባል ኑሮ የሚኖሩ ሰዎች ናቸው። ቅድም ያለው አሁን እናንተ የጀመራችሁት ጉዳይ አለ ለአዲስ አበባ 17,000 በጣም ዝቅተኛ ነው ደረጃ ላይ ያለው ጎዳና ተዳዳሪዎችን ጨምሮ ለማከም እየሰራችሁ እነሱ ደግሞ እዚህ ነገር ውስጥ ሲሳተፉ አይታይም እና እነሱንም በዚህ ነገር ላይ ተደራሽ ማድረግ ቢቻል ቢያንስ በሳምንት አንድ ቀን ሁለት ቀን እንዲህ አይነት እንቅስቃሴ ውስጥ ወክ ማድረግ ስፖርት መስራት በጋራ ሆኖ የጤና ጉዳዮችን የመከታተል ነገር ቢኖር ለውጥ ይመጣል ተብሎ ይታሰብ ነበር እና ይህን ነገር ቅንጅት ይፈልጋል ብላችኋል እና እናንተስ እነዚህ ማህበረሰብ ተደራሽ ለመሆን እነሱ ጋር ለመድረስስ እንዴት አሰበ ነገር ካለ? ያው እንግዲህ መንገድ ለሰውም መጀመሪያም ከጤና ነው የተጀመረ ፕሮግራሙ። ከዚያ በኋላ ሌሎች ሴክተር መስሪያ ቤቶችም በጋራ ሆነን በወር አንዴ የሚካሄድ ፕሮግራም ነው። በተለያየ ምክንያት የመቆራረጥ ነገሮች አሉ። አንደኛው ያው ኮቪድ እንደ ወረርሽኝ ከተነሳ በኋላ እንዲህ አይነት ሰብሰብ ብሎ ስፖርት መስሪያ አካባቢ ላይ መገኘት በመከልከሉ የተወሰነ መቀዛቀዝ ነገር አለ። ከዚያ በኋላም በተለያዩ ኢቨንቶች እየተዘጋጁ ይደረጋል፣ ግን እንደ መጀመሪያው አይደለም። ስለዚህ እኛ ያው በዋናነት የጤና ስራ ያው ግንዛቤዎችን መስጠት፣ በዚያ ልክ ደግሞ ጤና ተቋማት ብቻ ውስጥ ሳይሆን እኛ የቤተሰብ ጤና ቡድን አለ፣ የፋሚሊ ሄልዝ ቲም እና ጤና ኤክስቴንሽን ሰራተኞች አሉ። ቤት ለቤት እየሄዱ በዋናነት በተለይ እነዚህ አቅመ ደካማ የሆኑ በኢኮኖሚካሊ በጣም ችግር ውስጥ ያሉ ሰዎችን ቶሎ ቶሎ እየሄዱ የጤና ሁኔታቸውን የሚከታተሉ ባለሙያዎች አሉ። እነሱም በዚያ ልክ ግንዛቤ ይሰጣሉ። ግን ያው የሚጠበቀውን ያህል ቅድም እንደገለጽከው ኦር እንደ በጣም ታዋቂ የሆኑ ሰዎች ኢኮኖሚካሊም የተሻሉ ሰዎች ናቸው እንጂ በእንደዚህ አይነት አክቲቪቲዎች አካባቢ ላይ እንቅስቃሴያቸው ያን ያህል አናሳ ነው። ስለዚህ እሱ አካባቢ የጋራ መስራት ያስፈልጋል ከሴቶች ህጻናትና ማህበራዊ ጉዳይ ቢሮ ጋር፣ ከሌሎች ከሚመለከታቸው አጋሮች ብዙ አሉ። ተላላፊ ያልሆኑ ህመሞችን የሚያግዙንም አሁን እዚህ በዚህ ሳምንት በምንሰራው ስራ ላይ ድጋፍ እያደረጉ ያሉ አገር አቀፍ የሆኑ ወይም እና ደግሞ ኢንተርናሽናል የሆኑ ኤንጂዎችን በዚህ በኩል ላይ ስኳርን ለመከላከል ቲቢን ለመከላከል ሌሎችንም ተላላፊ ያልሆኑ በሽታዎችን ለመከላከል የሚሰሩ አጋሮች ጋር አብረን እየሰራ ነው። ስለዚህ አካባቢ ላይ ብዙ የተሻለ ነገር መስራት ይጠበቅብናል ብዬ አስባለሁ። ምናልባት ዶክተር እንግዲህ አሁን ቀደም ሲልም ስናነሳው እንደነበረው አሁን ላይ ከቀድሞ ከነበረው በኢትዮጵያ የተላላፊ በሽታዎች ነበሩ ስጋቶቻችን የነበሩት፣ አሁን ላይ ደግሞ የተላላፊ ያልሆኑ በሽታዎች ወደኛ ሀገርም በስፋት እየመጡ እንደሆነ እየተመለከትን ነው። ስኳር፣ የልብ ህመም፣ ካንሰር በስፋት እየታዩ ነው እና እነዚህ በሽታዎች የጤናውን ዘርፍ በእጅጉ እንደሚፈትኑት ይታወቃል። ከባድ ነው፣ ሕክምናቸውም ወሰብሰብ ያለ ነው፣ በቀላሉ የሚድኑም አይደሉም አብዛኞቹ። እና ከዚህ ለመውጣት ምን እየተሰራ ነው የሚለውን ብናነሳ፣ በተለይ ደግሞ ከዚህ ከማስተማር ከማሳወቅ ነው የሚጀምረው እና ምክንያቱም በቀላሉ ተላላፊ ያልሆኑ በሽታዎችን ደግሞ በቀላሉ በመከላከል እንችላለን አስቀድመን። ስለዚህ በሱ በኩል እየተሰሩ ያሉ ስራዎችንም ብናነሳ ጥሩ ሀሳብ ነው የተነሳ። እዚህ ጋር እንግዲህ ያው አሁን ባለው ሁኔታ የሀገራችንም የጤና ፖሊሲ አሁንም ትኩረቱ መከላከል ላይ ሆኖ፣ ግን ከመከላከል ደግሞ ያለፉ የጤና ችግሮችን ማከም የማይቻሉት ደግሞ እነዚህ ፓሊቲቭ የሚባል ኬሮች አሉ። ሙሉ ለሙሉ መፈወስ ማዳን ማንችላቸውም ደግሞ በዚያ ልክ ሰዎችን ህይወታቸውን እስካለ ድረስ እንዲቀጥሉ የማድረግ ስራ ነው። ስለዚህ መከላከል ላይ በጣም ብዙ ስራዎች ያስፈልጋሉ። ቅድም ስለው በጣም መከላከል የሚገባን በአሁኑ ጊዜ ተላላፊ ያልሆኑ ቅድም ስንገልጻቸው የነበሩት አሁን የግፊት መጨመር ሰዎች አካባቢ ላይ በጣም ብዛት አለ። አሁን ትልቅ ስራ እየተሰራ ነው። አሁን ማንኛውም ጤና ተቋም ላይ ሲገባ በእኛ ጤና ተቋማት በሆስፒታሎች ሁሌ ማንኛውም ሰው ግፊቱን ተለክቶ ነው የሚገባ። ግፊቱ ከፍ ያለ ከሆነ ወደ ሕክምና አገልግሎት ገብቶ መድኃኒት የሚጀምረው መድኃኒት ደግሞ የአመጋገብና የአኗኗር ዘይቤውን መቀየር ካለበት፣ ጨው መተው ካለበት፣ መቀነስ ካለበት እነሱ ነገሮች እየተመከሩ ነው ያሉ ማለት ነው። ስኳርም እንደዚያው ስክሪኒንግ ይደረጋል።
አንደኛው በቃ አሁን ትኩረት አድርገን እንሰራ እንደ ሀገርም የተቀመጡ ዳይሬክሽኖች አሉ። ሌሎች ደግሞ ሴቶች አካባቢ ላይም ደግሞ የሚከሰቱ ካንሰሮች አሉ። አሁን የማህፀን ጫፍ ካንሰር እንደ ከተማ በደንብ ትኩረት ተደርጎ የሚሰራ ስራ ነው። ስለዚህ ስክሪኒንጎች አሉ፣ ክትባቶችም አሁን ክትባት ይሰጣል። አሁን ለልጃገረዶች እየተሰጠ ነው በተደጋጋሚ። እንዲህ አይነት በሰፊው እየተሰሩ ያሉ ስራዎች አሉ። ከዚያ በሚቀጥል ደግሞ አኗኗሯችን ቅድም እንዳለው አጋላጭ ሆኖ ነው ከምንመገበው ምግብ አኗኗሯችን ሁኔታ ድሮ አሁን በቀላሉ ሰው ይንቀሳቀስ ነበር። ታክሲ በሌለበት ትራንስፖርት በሌለበት በቀላሉ ይንቀሳቀስ ነበር። አሁን ግን ያለው አብዛኛው ሰው ቢሮ መቀመጥ እንትኖች አሉ። ቴንደንሱ ይጨምራል አሁን በባህሪው ስራችን ማለት ነው። ስለዚህ አካባቢ ላይ አሁን ቴክኖሎጂም እየጨመረ ሲመጣ ሰዎች ተንቀሳቅሰው የሰሩት የነበረውን ቁጭ ብለው በኦንላይን ብዙ ስራ እየሰሩ ነው። እነዚህ ደግሞ ሌላ ችግር እያመጡብን ነው። ስለዚህ አካባቢ ላይ ግንዛቤውን መፍጠር፣ ሰው ራሱን እንዲጠብቅ ማድረግ፣ ቶሎ ቶሎ ክትትል እንዲያደርግ። ከዚያ በተጨማሪ ደግሞ ችግሩን ካወቁ በኋላ አሁን አንድ ሰው ግፊት እያለበት መድኃኒት መጀመር እያለበት የማይጀምሩ ሰዎች አሉ። ስኳር እያለባቸው የማይጀምሩ አሉ። ከጀመሩ በኋላ ደግሞ የሚያቋርጡ እነዚህ ደግሞ ዞሮ ዞሮ አንድ ነገር የስክሪኒንግ ስራው ወይም የልየታ ስራ አንድ ሰው ስኳር ካለበት ስኳሩን የማይቆጣጠር ከሆነ የሚመጡ የተለያዩ የተወሳሰቡ ችግሮች ውስጥ ይገባል። ኩላሊቱ ይጎዳል፣ የልብ ችግር ያመጣል፣ ከደም መርጋት ጋር የተገናኘ ብዙ አይነት ችግሮች የሚያመጣ ግፊት ሲኖር አንዱ ከተጎዳ ሌላው ተያይዞ እየተበላሸ ነው የሚመጣ። ስለዚህ እዚህ አካባቢ ማህበረሰቡም ማወቅ ብቻ ሳይሆን ካወቀ በኋላ ማድረግ ያለበትን ጥንቃቄ ማድረግ ያለበት ማለት ነው። ጤናማ ሆኖ መቀጠል ይቻላል። ግፊት ያለበት ሰው ግፊቱን በደንብ የሚቆጣጠር ከሆነ ጤናማ ሆኖ መቀጠል ይችላል። ግፊቱ ብቻ ሆን አይደለም፣ እሱ ነው እየተወሳሰበ ሲመጣ ችግር የሚያመጣ። ስለዚህ እዚህ አካባቢ አሁንም ማህበረሰባችን አካባቢ ባለሙያዎች የሚሰጡትን ምክር መስማት ያስፈልጋል። ቅድም ተባለው አመጋገብን አስተካክል ሲባል አለ አይደለ፣ ሐኪም በቃ ከለከለኝ አይነት ነገር ነው እንጂ ለእኔ የሚጠቅም ነገር ነው ብሎ መውሰድ አካባቢ ገና ብዙ ቀናል። ይሄ በጣም ችግር አለ። በተጨማሪ እንደው እዚህ ማስተላለፍ የምፈልገው ጥሩ የኑሮ ደረጃም የሚኖሩ የሚባለው እንዲሁም ከድሃ በላይ ወይም ገንዘብ ከሌላቸው በላይ ገንዘብ ያላቸው ሰዎችም ለእንደዚህ አይነት ህመም በጣም የተጋለጡ ናቸው። አመጋገባቸው፣ አኗኗሯቸው እንዲሁም ድሃ የሚባሉት ወይም ታክሲ መሄጃ ከሌላቸው በእግራቸው ይሄዳሉ። አንዳንዴት የሚሸከሙን ነገር ካለ ይሸከማሉ። የተሻለ እንቅስቃሴ ማድረግ የሚችሉ ሰዎች አሉ። የጉልበት ሰራተኛ የሚሰሩ አሉ። እነሱ የተሻለ ምናልባት ገንዘብ እንጂ እንቅስቃሴ አካባቢ ላይ ጥሏሉ። ሌሎቹ ደግሞ በተቃራኒው ልጆቻቸውን ቤት ውስጥ እንትን አድርገው የምግብ እጥረት የሚጋለጥ ድሃ ቤት ድሃው እያለ ደግሞ በተቃራኒው እዚያ ደግሞ ኦቨር አለ። አሁን አንዳንዴ በጣም ወፈፍራም ልጆች እያየን ነው እንቅስቃሴ ያደርጉ ትምህርት ቤቶች አካባቢ ላይ አይተናቸው እንደሆነ በጣም ጠባብ የሆኑ ትምህርት ቤቶች ናቸው እንቅስቃሴ ያደርጉ ተማሪዎች። ስለዚህ በቀላሉ ህጻናት ለስኳር እየተጋረ ነው። በጣም አሉ ብዙ ህጻናት ኢንሱሊን የሚወስዱ የስኳር መድኃኒት የሚወስዱ ህጻናት በየተቋማት አሉ። እሱ ደግሞ ዘላቂ የሆነ ሕክምና የሚያስፈልገው ነው። የህይወት በቃ እድሜያቸው በሙሉ መድኃኒት ላይ እንዲጥገኛ የሚሆን የሚያደርግ ስለሆነ እዚህ አካባቢ በጣም ጥንቃቄ ማድረግ ያስፈልጋል። ከተማም በዚያ ልክ ኢሲዲ የሚባል አሁን ሰምታችሁ ይሆናል ሰሞኑን እነዚህ ህጻናት አካባቢ ላይ በጣም ትኩረት ተደርጎ የሚሰሩ በትምህርት ቤት በጤና ተቋም ቤት ለቤት የሚሄዱ ባለሙያዎች ራሱ ተመደቡ። እዚህ አካባቢ ላይ ብዙ ግንዛቤ መፍጠር ነገሮች እየሰራ ነው። መልካም ነው። በጣም ነው የምናመሰግነው። ጥሩ ጥሩ ጉዳዮችን አነሳን። በተለይ አዲስ አበባ ጤና ቢሮ እየሰራቸው ያሉ ሰፋ ያሉ ስራዎችን ብዙ መረጃዎች አልነበሩንም እና ጥሩ መረጃዎችን ያገኘ ነው። ዶክተር ሙሉጌታ እንዳለም የአዲስ አበባ ጤና ቢሮ ምክትል ኃላፊ እዚህ ስቱዲዮችን ድረስ ተገኝተው ለሰጡ ማብራሪያ እጅግ እናመሰግናለን። መልካም ቀን ይሁንልዎ። እናመሰግናለን። ቀናት ወራትን አመት አመታትን ሲወልዱ ወገን ለለውጥ ሀገር ለአዲስ ቀን በትኩረት ሲተጋ ለነገ ህልሙ ዛሬ ላይ ሲደክም ሩቅ አስቦ ቅርብ እንዳያድር የሚሰሩ ጆች አመድ እንዳያፍሱ
የነጋዴውን የባለሀብቱን የአባወራውን የእማወራዋን አደራ ተረክበን ለወገን መከታ ሆነን ከቆምንበት መንደር ሀገር ወገን ተቀይሮ ስናይ ኩራት ይሰማናል። ሲያልፉ ሀገር በስራ እኛ በዋስትና አስተማማኝ አጋሮ የኢትዮጵያ መድን ድርጅት ምን አደከመ? በኮፔ መላክ ይችሉ ነበርኩ። ማንኛውም አማራጭ ኮፔ ብርን አይቀድመው። የኦሮሚያ ህብረት ስራ ባንክ ለላቀለውት የቆመ። ከተለናል ተመልካቾቻችን ጤና ይስጥልኝ። ኢትዮጵያ ላይ ናችሁ። አሁን ደግሞ የአየር ሁኔታው ምን ይመስላል የሚለው ልንከታተል ነው። እንግዲህ ትናንት ከትናንት ወዲያ ዝናባማ የአየር ሁኔታ ነበር። ትናንት በረዷማ ሚባል የለም። ዝናብ ከባድ ዝናብ ነው ሚባል። ትናንቱ በጣም ከባድ ነበር። እስቲ ዛሬ ደግሞ በቀጣይ ያሉት 3 ቀናት የሚኖረውን ተከታትለን እንመለስ። ተዛስለናል እንግዲህ አለባበሳችን እንግስቃሴያችንን የዛሬውን የአየር ሁኔታ ታሳቢ ያደረገ እንዲሆን ምክራችን ነው። ሁለት ሰዓት ሆነ አጫጭር የአገር ቤትና የውጭ መረጃዎችን ለመከታተል ነው። ኢንሻአላህ ይርጋም። እንደምናችሁ? እንዴት ቆያችሁ ማለት እናንተ? እንዴት ነበር ቆይታችሁ? የማለት ቆይታችሁ እናንተም መልካም ነበር። መልካም እና መረመራ ቀርምሽ ታደርጋለሽ? አሁን ከየቀደሙ መረጃ በደንብ እንድመረመር አድርጎኛል እና ከዚህ በኋላ ይሄ ነው ያለበት። ቀጭና ይመናል ግን አልነበረው። አዎ ከዚህ በፊት የለም። ተመክረሻል ዛሬ በእውነት አመሰግናለሁ። አመሰግናለሁ። ደህና ስጥልን በድጋሚ ተመልካቾቻችን። የሁለት ሰዓት አጫጭር ዜናዎችን ወደ እናንተ አደርሳለሁ። ለኢትዮጵያ ቀይ መስቀል ማህበር ከ70 ሚሊዮን ብር በላይ የሚያወጣ የአምቡላንስና ሌሎች ግብዓቶች ድጋፍ ተደረገ። ድጋፉን ያደረጉት ዓለም አቀፍ የቀይ መስቀል ኮሚቴ፣ የኔዘርላንድ፣ የኦስትሪያ ቀይ መስቀል ማህበራት ናቸው። ኮሚቴውና ማህበራቱ 20 አምቡላንሶች፣ 19 ቀላል ተሽከርካሪዎችና 25 ጄኔሬተሮች ድጋፍን ያደረጉት። የዓለም አቀፍ ቀይ መስቀል ኮሚቴ የኢትዮጵያ ልዑክ ኃላፊ ኒኮላስ ቮን ኦርክስ ድጋፉን በኢትዮጵያ በግጭትና በተፈጥሮ አደጋ ሳቢያ የሕክምና ቁሳቁስ እጥረት ያጋጠማቸውን የሀገሪቱን አካባቢዎች ታሳቢ በማድረግ
የተለቀሰ ነው ብሏል። የኢትዮጵያ ቀይ መስቀል ማህበር ዋና ጻፊ አቶ ጌታቸው ተአበ በኩላቸው ድጋፉ በድርቅና በሌሎች ተፈጥሯዊና ሰው ሰራሽ አደጋዎች ጉዳት ለደረሰባቸው ወገኖች እንዲሁም ጦርነት ተከስቶባቸው በነበሩ አካባቢዎች ላሉ የጤና ተቋማት አስተዋጽኦ እንደሚኖረውም ገልጸዋል። የተደረገውም ድጋፍ በቅርቡ ለክልሎች እንደሚሰራጭም ከኢትዮጵያ ቀይ መስቀል ማህበር ያገኘነው መረጃ አመላክታል። የጤና ሚኒስትር ዶክተር ሊያ ታደሰ በጎነት ለጤናችን በሚል የተዘጋጀው የክረምት የበጎ ፍቃድ የጤና አገልግሎት መርሃ ግብርን በሰቆጣ ከተማ አስጀምሯል። ሚኒስትሯም በሀገር አቀፍ ደረጃ በክረምቱ መርሃ ግብር የነጻ ሕክምና አገልግሎት ለመስጠት እየተሰራ ነው ብሏል። ከፍሎ መታከም የማይችሉ 100,000 ዜጎችን የጤና አገልግሎት ለመስጠት መታቀዱንም ሚኒስትሯ ጠቅሰዋል። ከሻደይ በዓል ጋር ተያይዞ በሰቆጣ ከተማ የተጀመረው መርሃ ግብር ማህበረሰቡን ተጠቃሚ እንዲሆን ትልቅ አስተዋጽኦ እንደሚኖረው ነው የተገለጸው። የክልሉ ጤና ቢሮ ኃላፊ ዶክተር መልካሙ አብቴ በበኩላቸው በሀገር አቀፍ ደረጃ በተጀመረው የክረምት የጤና አገልግሎት በክልሉ 20,000 ዜጎችን ተጠቃሚ ለማድረግ መታቀዱንም ተናግረዋል። የበጎ ፍቃድ አገልግሎት በቀጣይም ማጠናከረን እንቀጥላለን ያሉት ዶክተር መልካሙ መርሃ ግብሩ ለጤና አገልግሎት መሻሻል አስተዋጽኦ እንደሚኖረው መግለጻቸውን ኢዜአ ዘግቧል። በተመሳሳይም የክረምት ነጻ የሕክምና አገልግሎት በሀረሪ፣ በአዲስ አበባና ሌሎች አካባቢዎችም ተጀምሯል። በአሸባሪው ህወሓት ጉዳት የደረሰበትን የሰቆጣ ሁለተኛ ደረጃ ትምህርት ቤት በተሻለ ደረጃ መልሶ ለመገንባት የሚያስችል የመሰረት ድንጋይ ተቀመጠ። በመርሃ ግብሩ ላይ ተገኝተው የመሰረት ድንጋዩን ያስቀመጡት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን፣ የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋና የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ ናቸው። ፕሮፌሰር ብርሃኑ ነጋ የሰቆጣ ሁለተኛ ደረጃ ትምህርት ቤት የመልሶ ግንባታ ስራም በቅርብ ቀን ይጀምራል ብሏል። ትምህርት ቤቱም በፊት በነበረበት ደረጃ ሳይሆን በተሻለ ደረጃ ተገንብቶ በ2015 ዓ.ም መጨረሻ አካባቢ አገልግሎት እንደሚጀምርም ገልጸዋል። የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ የትምህርት ቤቱን ግንባታ ተጀምሮ እስኪጠናቀቅ የክልሉ መንግስት የሚጠበቅበትን ሁሉ ድጋፍና ትብብር እንደሚያደርግም ተናግረዋል። የፈረሰውን ትምህርት ቤት በተሻለ ደረጃ መልሶ ለመገንባት ሚኒስቴር መስሪያ ቤቱ ላደረገው እንቅስቃሴም ምስጋና ማቅረባቸውን አሚኮ ዘግቧል። ከውጭ አውስትራሊያ የካንሰርና የልብ ህሙማንን አስቀድሞ ለማወቅ የሚያስችል የዲኤንኤ ምርመራ ይፋ አደረገች። በዓለም የመጀመሪያ የሆነው የዲኤንኤ ምርመራ ከ18 እስከ 40 የእድሜ ክልል ውስጥ የሚገኙ 10,000 ሰዎችን ምርመራ ለማድረግም በማለም ነው ይፋ የሆነው። ከ75 አውስትራሊያን መካከል አንዱ ለካንሰር ወይም ልብ ህመም ከፍተኛ ተጋላጭነት አለው ተብሎም ይገምታል። እስካሁን ከተደረገው የዲኤንኤ ምርመራ 1.3% ያህሉ ለአደጋው ተጋላጭ እንደሆኑም ተጠቁሟል። በነፃ የዲኤንኤ ምርመራ ታዲያ ካንሰርና የልብ ህሙማንን አስቀድሞ በማወቅና በመከላከል የበርካቶችን ህይወት ለመታደግ እንደሚያስችል ነው የተገለጸው። ተመልካቾቻችን ለሁለት ሰዓት ያስኳቸው አጫጭር ዜናዎች ይህንን ይመስላሉ። ማለት እናንተ ነው፣ ወደ እናንተ ልምራ። ጠናስን ኢትዮጵያ ከኢትዮጵያ ቴሌቪዥን እንደቀጠለ ነው። እንግዲህ በሁለተኛ ክፍል ተገናኝተናል። በአንድ ሰዓት ላይ በጀመረው መሰናዳዎችን የተለያዩ ርዕሰ ጉዳዮችን እያነሳን ነበረ። ከዚህ በኋላ ደግሞ አሁንም እንግዳ የምንጋብዝበት የቢዝነስና አንድ የውጭ ጉዳይ ይቀረናል። እስከ ሁለት ሰዓት ተኩል ድረስ እንዘልቃለን። አብራችሁኑ ስለምትከታተሉ ደግሞ እጅግ እናመሰግናለን። ሴቶች በምርምር ስራዎች ላይ እንዲሳተፉ ድጋፍ ማድረግ እንደሚገባም ተገልጸዋል። አዎ፣ በተለያዩ የምርምር ስራዎች ላይ የሚሳተፉ ሴቶች የሚሰሩበት ተቋም ሊያበረታቷቸውና ሊደግፏቸው እንደሚገባ ነው እየተገለጸ ያለው። ተቋሞቻቸው ደግሞ ድጋፍ ቢያደርጉላቸው ትልቅ ሀገራዊ ጥቅም አለው ሲሉ ሴት ተመራማሪዎች ያነሳሉ። ባልደረባችን መቅደላዊት ደረጀ በቅዱስ ጳውሎስ ሆስፒታል ሚሊኒየም ሕክምና ኮሌጅ ተገኝታ ከተመራማሪዎቹ ጋር ቆይታ አድርጋለች። እንከታተል፣ ከዛ ስንመለስ እንግዳለን። ሰመሪያ ሰለሞን ይባላሉ። በማይክሮባዮሎጂስት ረዳት ፕሮፌሰር ናቸው። በብዛት በተላላፊ በሽታዎች ላይ ሰርተዋል። በተለይ ከእናት ወደ ልጅ የሚተላለፉ በሽታዎች ላይ ምርምር ሲያደርጉ ቆይተዋል። ከእርግዝና ጀምሮ እስከ አራስነት ጊዜ ሂደት ክትትል ተደርጎ በተሰራው ጥናትም የምርምሩ አካል ሆነው እንደነበር ይናገራሉ። ሁለተኛውን ልጄም በዛ ጊዜ ነበር የወለድኩትና
የስተዲው አካል ነበርኩ። እኔም ስወልድ እዚህ ጳውሎስ ስለነበረ ሙሉ ፕሮሰሱን ታካሚ ያለፈበትን ነገር እኔም ማልፍ ያለው በፈቃደኝነት ማለት ነው። ምክንያቱም ማወቅም ስለምፈልግ ያንን ፓርትመንት ስለምፈልግና በዛውም ለማየት ይጠቅማል። አንዳንድ ጊዜ ጥናቶች ምን ይሆናሉ? እኛ አጥኚዎቹ እዚህ ጋር እንሆናለን። የሚጠናበት ሰው የተከፋፈለ ነገር ሲሆን የእውነት ችግራቸውን አንደርስታንድ ላናደርግ እንችላለን። ሳይንቲፊካሊ ስለሆነ ሁሉ ነገር በኤቪደንስ ቤዝድ በሜቶዶሎጂ በስተዲ ዲዛይን ስለሆነ የሚደረገው አንዳንድ ጊዜ ከሪያሊቲው ዲታችድ እንዳይሆን አንድ አይነት እንደዚህ መሆኑ የችግራቸውን አንደርስታንድ ለማድረግ ፊል ለማድረግ ጥሩ ይሆናል። እንደ ሀገር በእያሉበት የስራ መስክ የስኬት ጎዳና ላይ ያሉ ሴቶች ከታች ዳናቸውን ለሚከተሉ ታዳጊዎች አራያ ናቸው። ወደ ላይ ለመውጣት ክንድ የሚያቀብል ደጋፊ ባይገኝ እንኳን ተስፋ ሳይቆርጡ ጉዞን መቀጠል እንደሚገባ ረዳት ፕሮፌሰር ሰመሪያ ሰለሞን ይመክራሉ። የመጀመሪያ ኤክስፒሪየንሳችን ብዙ ጊዜ የሚሆነው ወይ በዲግሪ ወይ በማስተርሱ ወይ በፈርዘር ሌብል የመጀመሪያ የምንሰራት ሪሰርች ትንሽ የዋ ሪሰርች ናት እና ብዙውን ሰው ያ ነገር አስደንግጦት ይቀራል። ከሴቶቹም ያየሁት ኤክስፒሪየንስ ያ ነው እና ብዙ ነገሩ ቦምባርድድ ሲሆን ያለው ነገር ኢንፎርሜሽን ይበዛና ያንን ኮኔክት ማድረጉ ይከብድና ኦኬ ሪሰርች እንደዚህ ከሆነስ ባልሰራ ወደፊት ህይወቴ ላይ ምንም አይጠቅመኝ ከሆነ ብሎ የሚያስብና እንደዚህ አይነት ውሳኔ ላይ ደርሳል ብዙውን ጊዜ። እና ይሄ ደግሞ ለሴት የበለጠ ይሆናል፣ ምክንያቱም ሴቶች የራሳቸው የቤተሰብ ኃላፊነት ውስጥ ይገባሉ። ያ ነገር ይመጣልና በዛ ምክንያት ወደ ኋላ ማለት ነገር ይኖራል በሴቶች ስናየው። ግን ያም ሆኖ አንዳንድ ጊዜ ሁል ጊዜ የምናልፍባቸው በህይወት ፌለር አድርጎ ለማየት ነው፣ እንደ ኤክስፒሪየንስ ና ከዛ ምን ተምሬበታለሁ ብሎ ማየት ነው። ሌላኛዋ ሴት ተመራማሪ ረዳት ፕሮፌሰር ርስቴ ንጉሳ ናቸው። በቅዱስ ጳውሎስ ሚሊኒየም የህክምና ኮሌጅ በነርሲንግ ትምህርት ክፍል በህጻናትና ጨቅላ ህጻናት ክፍል መምህር ሆነው እያገለገሉ ይገኛሉ። በአንዲት ወዳጃቸው የተነገራቸው ገጠመኝ ለጥናታቸው መነሻ እንደሆናቸው ይናገራሉ። አልትራሳውንድ ታይታ እንግዲህ ችግር እንዳለን የተነገራት የችግር መኖሩ መስማቷ ሳይሆን ችግሩ እንዳለ እንዴት እንደተነገራት ነበረ ውስጧን የነካት። የተነገራት ወይ በጣም የሚያስደነግጥና ተስፋ የሚያስቆርጣት ነበረ። አልተቀበለችም ችግሩንም በጊዜው። ስለዚህ ከአንድ ወር በኋላ እንዳጋጣሚ ሌላ ቦታ ሄዳ ትታይና ያ ነገር ችግር ነው የተባለው ነገር ሳይሆን ቀረ። እንዲህ ስልሽ ስህተቶች ይፈጠራሉ፣ ምንም ጥያቄ የለውም። ማንንም ብሌም ለማድረግ አይደለም። ችግሩ የለም ስትባል ሁለተኛ ጤና ተቋም ሄጄ የሕክምና አገልግሎት አልወስድም ነበር ያለችው። እሷ የግብርና ባለሙያ ናት፣ ማስተርስ ያላት ሴት ናት። ሶ ምን ተሰማኝ? እኛ ለበሽተኞቻችን ለተገልጋዮቻችን ኮሚኒኬት የምናደርግበት ወይ ከጤና ተቋማት የሚፈልጉት የጤና አገልግሎት ፍላጎታቸው ምን ያክል እንደሚነካ ነበር የገባኝ። ሴቶች በተፈጥሮና በማህበረሰብ የሚጫንባቸው ኃላፊነት የመፍትሄ አመንጪ እንዲሆኑ ያደርጋቸዋል። ከፍ ብለው ደግሞ የሚያውቋቸው ችግሮች ላይ ጥናት ቢያጠኑ ደግሞ ውጤታማነቱ አጠያያቂ አይሆንም ይላሉ ረዳት ፕሮፌሰር ርስቴ ንጉሳ። ለዚህ ደግሞ ከቤተሰብ እስከሚሰሩበት ተቋም ድጋፍ ያስፈልጋቸዋል ብለዋል። በተፈጥሮ ሪሰርች ራስ ወዳድ ነው፣ ይፈልግሻል። ሁሌ ስትተኚ እንድታስቢው፣ ስትሰሪ እንድታስቢው፣ ስታጠቢ እንድታስቢው፣ ስታነቢም እንድታስቢው፣ በኑሮሽ ውስጥ እንድታስቢው ይፈልጋልና በተቻለ መጠን አንደኛ ቤተሰብም ቢያግዝ ተቋማትም የሆነ በርደኖች ቢኖሩ ያንም ቢቀንሱላቸው። የምርምር ስራዎች ከሼልፍ ላይ ተነስተው ወደ መሬት ለመውረድና ችግር ፈቺ እንዲሆኑ የተቋማት መናበብ ትልቅ ሚና አለው። እዚህ ጉዳይ ላይ ልናቆያችሁ ነው ተመልካቾቻችን። ተጨማሪ ማብራሪያ እንዲሰጡን በቅዱስ ጳውሎስ ሆስፒታል ሚሊኒየም የሕክምና ኮሌጅ የፐብሊክ ሄልስ ትምህርት ቤት ዲን የሆኑትን ዶክተር ሳምራዊት ሰለሞንን ጋብዘንላችኋል። ዶክተር እንኳን ደህና መጡ። እንኳን ደህና ቆያችን። በጣም እናመሰግናለን ዶክተር ሳምራዊት። በድጋሜ እንግዲህ ሴቶችና ምርምርን ስናነሳ ሴቶች በባህሪያቸው አንድን ጉዳይ ከያዙ እስከ መጨረሻው ድረስ የመስራት በጥልቀት የማየት ተረጋግቶ የመስራት ትልቅ አቅም አላቸው እና የሚሰሩት ምርምር ውጤታማ ይሆናል ተብሎ ይታሰባል። ከዚህ ጋር ተያይዞ ግን ሴቶች በምርምር ላይ በጣም በስፋት እንዲሳተፉ ይጠበቃል። ግን
ትዳር አለ ማህበራዊ ህይወት አለ ሌላም ሌላም ነገር አለ ሴቶች ብዙ ጊዜ ቢሮ ውለው በተለይ ቅድም እንዳየነው ትልልቅ የምርምር ስራዎች ተሳትፈው ሲገቡ ማታ ቤት ሲገቡ ረፍት ላርግ ብለው ብዙ ጊዜ የሚቀመጡ አሉ ልጆች ደግሞ አለ ማህበራዊ ህይወት አለ እንዲህ አይነት ነገሮችም ተደራራቢ ነገሮች ይዘው ነው የሚሰሩትና ከዚህ አንጻር ወደ ምርምሩ እንዲገቡ ምን ይተበቃል በተለይ እርሶ ከሚመሩት ትምርት ቤት አንጻር የፓብሊክ ሄልዝ አሁን ማህበረሰብ ውስጥ አይደለ አጠቃላይ ብዙ የማህበረሰቡን ጤና ጉዳይ መለከቱ ብዙ ምርምሮች ይተበቃሉና ከዛ አንጻር ተመክሮን ያነሱ ይነጉ እሺ አመሰግናለሁ ለመወያየ የመረጣችሁትን ርዕስ እኔም በጣም ወድጃለሁ በጣም ከረንት የሆነ ሁላችንንም ለነጋገር የሚችል ርዕስ ስለሆነ ለዚህ ምስጋና መስጠት ፈልጋለሁ መጀመሪያ እንግዲህ ተመራማሪ ሴቶች ስንል ስለየትኞቹ ሴቶች ነው የምናነሳው የሚለው ነገር ትንሽ ለ ተመልካቾቻችን መረጃ መስጠት ያስፈልጋል አሁን በቅርብ የወጣ አንድ ሪፖርት አለ የወርልድ ኢኮኖሚክ ፎረም ያወጣው ሪፖርት 2022 ላይ የወጣ ሪፖርት ነው ከ146 ሀገራት በአራት ፒላሮች ወይም ደግሞ ምሰሶዎች ማወዳደር ተችሎ ነበር በጀንደር ጋፓቸውን እንዴት ፊል አደረጉ በሚለው ማለት ነው ስለዚህ እነዚህ አራቱ ፒላሮች የመጀመሪያው ኢኮኖሚክ ፓርቲሲፔሽን ኢኮኖሚ ላይ የሴቶች ተሳትፎ ምን ያክል ነው የሚለውን ያየበት ነው ሁለተኛው ኤጁኬሽናል አቴንመንት ምን ያክል ሴቶች እስከ መጨረሻው ደረጃ የመጀመሪያ ደረጃ ትምህርት የሁለተኛ ደረጃ ትምህርት ሶስተኛ ደረጃ ትምህርትና ከዛ በላይ ኢንዲቪጁዋል ወይም ደግሞ ሰልፍ ለርነርስ ሆነው ወይም ኢንዲቪጁዋል ሪሰርቸርስ የመሆን ብቃታቸው ምን ያክል ነው የሚለውን ነገር ያየበት ነው ሶስተኛው ጤናና ሰርቫይቫል ምን ነው ነው አራተኛው ደግሞ ፖለቲካል ኢምፓወርመንት ምን ነው እነዚህ አራቱ ፒላሮች ላይ ቼክ ተደርጎ ነበር ያ ባክግራውንድ ለመስጠት ነው ትንሽ የኢትዮጵያን ባክግራውንድ ስናየው እንግዲህ ኤጁኬሽናል አቴንመንት ላይ እንግዲህ በአጠቃላይ አራቱ ፒላሮች ላይ በጣም የተማሻሻል አድርገናል ከ2021 ላይ 97ኛ ደረጃ ላይ ነበርን ወደ 74ኛ ደረጃ ከፍ ብለናል ግን ስቲል ኤጁኬሽናል አቴንመንታችን ግን በጣም ዝቅተኛ ከምንለው ፒላሮች ውስጥ አንዱ ነው ይሄም 133ኛ ላይ እንድንሆን ነው ያደረገን ከ146 ሀገራት ውስጥ ስለዚህ እነዚህ አራቱ ሌቭሎች መጀመሪያ ማንበብና መጻፍ መቻል ፕራይመሪ ኤጁኬሽን ማግኔት ሴኮንደሪ ኤጁኬሽን ማግኔት ቴርሻሪ ኤጁኬሽን ማግኔት እነዚህ ናቸው በፒላር ውስጥ የተካተቱት ተጨማሪ ሌላ ሪፖርት ደግሞ የሚኒስትሪ ኦፍ ኤጁኬሽን በተለይ አሁን የሃየር ኤጁኬሽን ኢንስቲትዩሽን ላይ ያሉ ሴቶች ብዛታቸው ምን ያክል ነው የሚለውን ስንመለከት ከ13% አያልፉ ከሁሉም ዩኒቨርሲቲዎች ላይ የተጠና ጥናት ነው በ2017 የወጣ ሪፖርት ነው 13% ብቻ ናቸው ሴቶች እንግዲህ እነዚህ ሴቶች ነው ሪሰርቸር እንዲሆኑም ደግሞ እየፈለግን ያለ ነው ማለት ነው የነዚህ ሴቶች የትምህርት ደረጃን ስናየው በመጀመሪያ ደረጃ ላይ ያሉት 24% ሁለተኛ ማስተርስ ሌቭል የምንላቸው 12% ፒኤችዲ ሌቭል ላይ ያሉት ደግሞ 8% ናቸው ስለዚህ በጣም ቁጥራቸው ከፍ ይያለ ወደ ፒኤችዲ ሌቭል ወደ ሪሰርች እየተጠጋ በመጣ ቁጥር ቁጥራችን እያነሰ ነው የሚመጣው ማለት ስለዚህ ያወራን ያለ ነው ሪሰርቸር ስንል ስለነዚህ በጣም ትንሽ ሆነው እነዚህን ኦብስታክሎች አልፈው ራሳቸውን አሸንፈው ሪሰርች ማድረግና ምርምርን ማድረግ የደረሱትን ሴቶች ላይ ነው ያወራን ያለ ነው ስለ ሪሰርች ስናወራ ተመሳሳይ ነው ተመሳሳይ ዩኔስኮ ያወጣው ሪፖርት ነበር አጠቃላይ ሀገሪቷ ኢትዮጵያ ውስጥ ካሉ ሪሰርቸሮች ውስጥ ከ13% አያልፉም ሴቶች ማክሲመም ቢሄድ ከ23% አያልፍም እንግዲህ ያው እኔም ሪሰርች ላይ ስላለሁኝ ከነዚህ ሬንጅ የሚያልፍም አይደለምና ስለዚህ በጣም ቁጥራችን በጣም ትንሽ ነው አገሪቱ ውስጥ ያለውን የወንድ ሴት ፖፑሌሽን ሬሾ ግን ስናየው ኦልሞስት ተቀራራቢ እንደውም ሴቶች ትንሽ ከፍ ከወንድ ከፍ ማለት ነገር አለና እንግዲህ ያለው እውነታው መሬት ላይ ያለው ነገር ይሄ ነው ብዙ እየተሳተፈን አይደለም ብዙ ኦብስታክሎች አሉ ቀድም እንደተባለው እንግዲህ አንደኛው ኦብስታክል መሰረታዊ የምንለው ነገር ምንድነው ጀንደር ኢንኢኳሊቲ አንኮንሽስ የምንለው በአይምሯችን ውስጥ ያስበነው አይደለም ህፃናት ልጆቻችንን ስናሳድግ ሴት ይሄንን ማድረግ ትችላለች ሴት ይሄንን ማድረግ አትችልም ብለን መንገደባቸዋሉ ኢንጂነሪንግ ሲባል የወንድ ነው ምርምር ሲባል የወንድ ነው ሂሳብ ሲባል የወንድ ነው ሴት ሲባል በጣም ኢሞሽናል ላት ማልቀስ ነው ኬሪንግ ናት ምግብ ማብሰል ነው እነዚህ ነገር ላይ ብቻ እንድትሰራ ነው የምናደርጋት ስለዚህ ከጀንደር ኢንኢኳሊቲው ይጀምራል እንግዲህ እነዚህንም ጥሳ ደግሞ ቴርሻሪ ሌቭል ኤጁኬሽን ላይ እየደረሰች ወይም ራሷን ማስተርስ ሌቭል ወይ ፒኤችዲ ሌቭል ላይ ያደረሰችም ሴት ቀድም እንዳልከው ወርክ ላይፍ ባላንሱን መጠበቅ በጣም ከባድ ይሆንባታል ምክንያቱም በጣም ብዙ ሶሻል ሪስፖንሲቢሊቲ ሲኖሯታል ስራውላ እንደገና ማታ ሌላ ስራ ሶሻል ሪስፖንሲቢሊቲ አሉባት ሪሰርች ደግሞ በባህሪው በጣም ጊዜ የሚፈልግ ነገር ነው ማንበብን ይፈልጋል ሪሰርች ኩዌስቸን ሪሰርች ሲባል ጥያቄን ከማንሳት ነው የሚጀምረው ሪሰርች ኩዌስቸን ደግሞ የሚገኘው ብዙ ከማወቅ ብዙ ከማንበብ ብዙ ሪሰርቾችን ከመስራት ከሪሰርቾች ጋር ከመገናኘት ነውና እነዛን ለማድረግ በጣም ጊዜ ይፈልጋል
ስለዚህ ባላት ሶሻል ሪስፖንሲቢሊቲ ልጅ ካለ ትዳር ካለ ቤተሰብ ካለ ያንን ኬር በማድረግ እንግዲህ ባላንስ ለማድረግ ስትሞክር የራሷን ህይወት አሳልፋ ተሰጥና ለሌላው ለሶሻል ሪስፖንሲቢሊቲዋ ጊዜዋን ተሰጣለች። ስለዚህ በተቻለ መጠን እዚህ ስቴጆች ላይ በሙሉ ሰፖርት ልናደርጋት ይገባል ማለት ነው። ብዙ ኦብስታክሎች አሉ። ከጀንደር ኢንኢኳሊቲው ጀምረን ያንን እየቀረፈን እያወጣን ወርክ ላይፍ ባላንሷን የምትጠብቅበትን መንገድ፣ የምታጠባ እናት ከሆነች መስሪያ ቤት አካባቢ ልጆቿን ኬር የምታደርግበትን መንገድ፣ ሪሰርቿን ላብ ውስጥ እየሰራች ከልጆቿ ጋር መገናኘት የምትችልበት መንገድ እንደ ተቋም ማሟላት ያለብን ይመስለኛል። እና ይሄ ነው አሁን ግራውንድ ላይ ያለው ነገር። ምናልባት ዶክተር እርሶም ሲያነሱት እንደነበረው ቀደም ሲል ስናያቸው የነበሩ ጉዳዮች እንግዲህ ሴቶች ከመጀመሪያ ደረጃ ገና ከህፃንነት ትምህርት ያለው የሴቶች ብዛት ከፍ እያለ ሲሄድ እንደሚቀንስ ተመልክተናል። ይሄ ብዙ ጊዜም ሲነገር የነበረ ነው እና አሁን ላይ ደግሞ ከፍ ወዳለው ደረጃ እነዚህን ሁሉ ቅድም ስናነሳቸው የነበሩትን ችግሮች ተቋቁመው አልፈው ጥናት ማጥናት መመራመር ደረጃ የደረሱ ሴቶች ደግሞ አሉ። ግን እንደዛም ደረጃ ደርሰው ደግሞ ወደኋላ የሚጎትቷቸው ብዙ ነገሮች አሉ፣ ከወንዶች ጋር ስናመሳክራቸው ማለት ነው። እና እነዚህን ችግሮች አልፎ ሴቶችን ውጤታማ ለማድረግ በተለይ ደግሞ ከፍ እያሉ የመጡትን ሴቶች በመደገፍ በኩል ምንድን ነው መደረግ ያለበት? አሁን ለምሳሌ የመስሪያ ቤቶች የህፃናት ማቆያዎችን እያዘጋጁና ይሄ አንደኛው መላ ሆኖ ተገኝቷል። ብዙ መስሪያ ቤቶች እንደዛ ያደርጋሉ። እንዲህ አይነት ጉዳዮች ላይ ከፖሊሲም አንጻር መነሳት ያለባቸው ጉዳዮች ካሉ ምንድን ናቸው? እንግዲህ መፍትሄውን ለማወቅ ችግሩን በደንብ ማወቅ ያስፈልጋል ብዬ ነው የማስበው። ስለዚህ ችግሩ የት ጋ ነው የሚለውንም ነገር ጥናት ይፈልጋል። የተሰሩ ጥናቶች አሉ፣ ግን በቂ ጥናቶች ላይሆኑ ይችላሉ። በተለይ የእኛን ሀገር ኮንቴክስት ያገናዘቡ ላይሆኑ ይችላሉ። ስለዚህ ከረንት የሆነ አሁን ያለውን ሲቹዌሽን በደንብ ሊያሳይ የሚችል ጥናት ሊሰራ ይገባል። ያ ጥናት ችግሩ የቱ ጋር ነው የሚለውን ነገር አይደንቲፋይ ያደረግልናል። አንድ ችግር ወይ አንድ መፍትሄ ብቻ ይኖረዋል ብዬ አላስብም። ምክንያቱም ችግሩ በጣም ሰፊ እንደመሆኑ መጠን በዛው ልክ ደግሞ መዝጋት ያለብን የተለያዩ ክፍተቶች ይኖራሉ ብዬ አስባለሁ። ስለዚህ መጀመሪያ ጥናት ማድረግ እና ችግሩን በደንብ አይደንቲፋይ ማድረግ። የተጠኑ ጥናቶች የሚያሳዩት ያው ቅድም እንዳልኩት ጀንደር ኢኒኳሊቲ፣ ይሄ ከስር ከመሰረት ጀምሮ ያለው የጾታ እኩልነትን አለማምጣት አንደኛው ትልቁ እንደ ጋፕ የምናየው ነገር ነው። ሁለተኛው ወርክ ላይፍ ባላንሷን አቺቭ ያደረገች ሴት ያው ወርክ ላይፍ ባላንሷን ለመጠበቅ ስትል ራሷን ወደኋላ እያስቀረች ወደ ሌላው ሪስፖንሲቢሊቲዋ ትሄዳለች። ይሄ በዳታም የተደገፈ ነገር ነው። ሌላው ኮምፒተንሲያችንን መጨመር መቻል አለብን። እንግዲህ ሪሰርቸር ለመሆን ኮምፒተንት መሆን መቻል አለብን። ሴት ስለሆነች ሪሰርቸር መሆን አለባት ብቻም አይደለም፣ ብቃቱ ሊኖረን ይገባል። ግን ብቃቷ እንዲኖር በትምህርት መደገፍ፣ ትሬኒንጎችን መስጠት፣ የሊደርሺፕ ክህሎቷን መጨመር፣ እነዚህ ነገሮች ላይ በደንብ እንደ መንግስትም እንደ ተቋም መሰራት መቻል አለበት። ሌላው እንግዲህ አብዛኛው የዲሲሽን ሮል ወይም የውሳኔ መስጠት ሮል በወንዶች እጅ የተያዘ ነው። ይሄ በወንዶች እጅ የተያዘውን ዲሲሽናል ሮል የሴቶችንም ተዋጽኦ መጨመር መቻል አለብን እና ውሳኔ እስከ ልክ ነው ስልጣን ድረስ ያለውን ነው አይደል? ልክ ነው። ስለዚህ በራሷ ህይወት፣ በራሷ ኑሮ፣ በራሷ የምርምር ወይ አካዳሚክ ኬሪየር ላይ ውሳኔ መስጠት የምትችልበትን ነገር በደንብ መጨመር መቻል ይኖርብናል። እንደ ተቋም በቂ ሪሰርቸሮች አሉን ብለን ያው ሴት ሪሰርቸሮች መታየት ያለባቸው ሮል ሞዴል መሆን ያለባቸው አሉ። እነዛን ሮል ሞዴሎች ደግሞ በደንብ አጉልቶ ማውጣት፣ ትምህርት ቤት ላይ ያሉ ሪሰርች መስራት የሚፈልጉ ብዙ ሴቶች አሉ። ስለዚህ ነገ ሳድግ እሷን ነው መሆን የምፈልገው፣ ሪሰርቸር ነው መሆን የምፈልገው እንድትል እነዚህን ሮል ሞዴሎቻችንን በደንብ አውጥቶ ለሰው ማሳየት ያስፈልጋል። ምን ሰሩ፣ ምን አቺቭ አደረጉ የሚለው ነገር በደንብ ለሰው መድረስ ያለበት ይመስለኛል። እንግዲህ ጥናትም የሚያሳየው ምንድን ነው፣ ሴት ሆነው ሮል ሞዴል ያስፈልጋል። እንደገና ደግሞ ወንድ ሆኖ ደግሞ ስፖንሰር ያስፈልጋል። ምክንያቱም ዲሲሽናል ፓወሩ በእነሱ እጅ ስለሆነ ትችላለች የሚል ወንድ አብሮ መደገፍ መቻል አለበት ውሳኔ በእጁ ስለሆነ። ሴት ደግሞ ስታይ እሷን ነው መሆን የምፈልገው የምትለው ሮል ሞዴል መሆን መኖር አለበት። ስለዚህ እነዚህን ነገሮች ማድረግ አለብን። ሪሰርች ስንል ግን ያለ ገንዘብ መሰራት አይችልም። ስለዚህ መንግስትም ተቋማትም በተለይ ሃየር ኤጁኬሽን ኢንስቲትዩሽንስ ለሪሰርች የሚመድቡት በጀት ይኖራል። ከዛ በተጨማሪ ኢንተርናሽናል ኦርጋናይዜሽንስ፣ ሎካል ኦርጋናይዜሽንስ የሚያወጧቸው ግራንቶች አሉ። ስለዚህ እነዚህን አቅማችንን አጎልብተን እዛ ላይ ኮምፒት አድርገን ከተወዳደረ ያንን ሪሶርስ ማምጣት የምንችልበትንም መንገድ ማምጣት እንችላለን እና ሌላው ሳይነሳ ማለፍ የሌለበት ይሄ ጀንደር ቤዝድ ቫዮለንስ ስራ ቦታ ላይ ሴት ስለተማረች ስላልተማረችም አይደለም፣ እየተማረች በሄደችም ቁጥር ያጋጥሟታል ጾታዊ ትንኮሳ የምንላቸው ነገሮች። ስለዚህ እሱንም በተቻለ መጠን ቅድም እንዳልሽው ፖሊሲ ቀርጾ
መፍትሄ መስጠት ያስፈልጋል ብያስባል። ፖሊሱ ደግሞ መሬት ወርዶ ቆንጠጥ የሚያደርግ መሆን አለበት። ያለምንም ጥያቄ ነው። በጣም ጥሩ ጥሩ መረጃዎች ያገኘው ከጥሩ ገለጻ ጋር ዶክተር ሳምራዊት ሰለሞን በቅዱስ ጳውሎስ ሚሊኒየም ሕክምና ኮሌጅ የፐብሊክ ሄልስ ትምህርት ቤት ዲን ጊዜውን ሰውተው በጠዋት እዚህ ድረስ ተገኝቶ ለሰጡ ማብራሪያ እጅግ እናመሰግናለን። መልካም ቀን። እኔም በጣም አመሰግናለሁ። መልካም ቀን። ትምህርት ቤቶች ትውልድን የመቅረጽ ትልቅ ኃላፊነት አለባቸው። ይህንንም ለመወጣት ቀን ከሌት ይሰራሉ። ነገር ግን ይህ ስራ በብዙ ጣውረድ የተመላ ነው። ይህ ሁሉ ድካም ግን አሁን ይቀላል። አዋሽ ኢስኩል ሲስተም የዘመኑ ገጸ በረከት። በአዋሽ ኢስኩል ሲስተም ስራውን ያዘምኑ። ፋይል ጠፋ ብሎ ከመጨነቅ ይገላግሉታል። አንድ ቦታ ሆነው ሁሉ ቦታ ያደርሱታል። የመምህራንና የወላጆች መረጃ፣ የክፍያ፣ የቅጣት መቆጣጠሪያ ስርዓትና ሌሎችም ጥቅም የሚያገኙበት የአዋሽ ኢስኩል ኤሌክትሮኒክስ ቤተ መጻሕፍት፣ የተለያዩ የትምህርት መጻሕፍትን የሚያገኙበት ያሉበት ቦታ ሆነው ኦንላይን ትምህርቱን መከታተል ያስችሉታል። ወላጆች ከስራቸው ሳይስተጓጉሉ የልጆቻቸውን መረጃዎችን ያገኙበታል። ለትምህርት ቤቶች፣ ለመምህራን፣ ለተማሪዎች እንዲሁም ለወላጆች የጊዜው ውድ ስጦታ። የትምህርት ቤት ክፍያዎችን በአዋሽ ሞባይል ባንኪንግ፣ በአዋሽ ባንክ ቅርንጫፎች፣ በአዋሽ ብር ወኪል በኩል ይክፈሉ። ከአዋሽ ባንክ ጋር ሲሰሩ ወላጆችና ትምህርት ቤቶች በእጅጉ ተጠቃሚ ይሆናሉ። አዋሽ ስኩል ስራን ቀለል ያደርጋል። አዋሽ ባንክ። ለቴሌቪዥን ባለቤቶችና ባለይዞታዎች በሙሉ የኢትዮጵያ ብሮድካስቲንግ ኮርፖሬሽን በአዋጅ ቁጥር 15 ህዝባር 1967 እና በደንብ ቁጥር 20 ህዝባር 1967 እንዲሁም በኮርፖሬሽኑ መቋቋሚያ አዋጅ 858 ህዝባር 2006 መሰረት በአገሪቱ ውስጥ የሚገኙ ቴሌቪዥኖችን የመመዝገብ ፍቃድ የመስጠትና የማደስ አገልግሎት በመስጠት ለዚሁም በየአመቱ የላይሰንስ ፊ ግብር እንደሚያስከፍል ስልጣንና ኃላፊነት ተሰጥቶታል። በተጠቀሰው አዋጅና ደንብ መሰረት ፍቃድ የሌለው ቴሌቪዥን ይዞ መገኘት በፍትሐብሔር በተጨማሪም በወንጀል እንደሚያስጠይቅ ተገንዝባችሁ በክልል የምትገኙ የቴሌቪዥን ባለቤቶችና ባለይዞታዎች በአቅራቢያችሁ በሚገኝ የቴሌቪዥን ቅርንጫፍ ማሰራጫ ጣቢያ እየቀረባችሁ ለቴሌቪዥኖቻችሁ ፍቃድ እንድታወጡ፣ ፍቃድ ያወጣችሁ እንድታሳድሱና የአገልግሎት ክፍያ እንድትፈጽሙ። በአዳማ ከተማና አካባቢ የምትገኙ የቴሌቪዥን ባለቤቶች ቴሌፊት ለፊት በሚገኘው የቴሌቪዥን ቅርንጫፍ ማሰራጫ ጣቢያና ኢሬቻ ቀበሌ ወይም የቀድሞ ቀበሌ 09 ግቢ፣ በአዲስ አበባና አካባቢ ለምትገኙ የቴሌቪዥን ባለቤቶች አራዳ ፒያሳ ከሀገር ፍቅር ቲያትር ቤት ወረድ ብሎ በሚገኘው ዋጋ መቀበያ ቢሮ፣ ጉለሌ ክፍለ ከተማ ሰሜን ማዘጋጃ ታክሲ ማዞሪያ የቀድሞ ወረዳ 9 ግቢ፣ በኮልፌ ቀራኒዮ ክፍለ ከተማ ህንጻ አንደኛ ፎቅ መገናኛ አደባባይ በሚገኘው ቦሌ ክፍለ ከተማ አዲሱ ህንጻ አቃቂ ቃሊቲ ጉምሩክ ግቢ፣ ካውነ ጴጥሮስ ሐውልት ወረድ ብሎ አትክልት ተራ ፊት ለፊት በሚገኘው የኮርፖሬሽኑ ዋጋ መቀበያ ቢሮ እየቀረባችሁ የቴሌቪዥን ፍቃድ እንድታወጡ፣ ፍቃድ ያወጣችሁ እንድታሳድሱና የአገልግሎት ክፍያ እንድትፈጽሙ እያሳሰብን ግዴታቸውን በማይወጡ ኮርፖሬሽኑ አግባብነት ባለው ህግ ለመጠየቅ የሚገደድ መሆኑን እናስታውቃለን። የኢትዮጵያ ብሮድካስቲንግ ኮርፖሬሽን። ድፍድፍ ሩጫ መዋከብ በጧት ልክ እንደ ትናንት የስልክ የጥሪ ሲነግረኝ ማርፈዴን አይኔ እየፈለገ አቋራጭ መንገዴን ሳላስበው ጣስኩት ትራፊክ መብራቱን። አሁን ምን ላማኝ? ልጅ ተወልዷል በል ያልተረገዘውን፣ ዘመድ ታሟል በል በጤና ያለው። ይህን ሳሰላስል ትራፊኩ ደርሶ መንጃ ፈቃድ አለኝ። ከቅጣት በኋላ ያለው እንግልቱ፣ ከላይ ታች መባዘን መንከራተቱ። በዚህ መሃል ነበር ድንገት ትዝ ቢለኝ በኮፔ ኢብር ሐሳቤ ቀለለኝ። በኮፔ ኢብር ወዲያው ከፍዬ መንጃ ፈቃዴን እዛው ተቀብዬ ከእንግልት ተርፌ ዛሬ ተምሬያለሁ። በጊዜ ደርሼ ሥራ ጀምሬያለሁ። የኦሮሚያ ኅብረት ሥራ ባንክ ለላቀ ለውጥ የቆመ። ጥናስል ኢትዮጵያ የቢዝነስ ጉዳይ ላይ ደርሰናል። የተለያዩ ቢዝነስ መረጃዎችን ደግሞ ልትነግረው ማርታ እዚህ ትገኛለች። ማርታ እንዴት ነሽ? እንዴት ነው ቆይታችሁ? ቆንጆ በጣም ነው። ምኑ ላይ ቆይታሽ? እየተከታተልኳቸው ነበር። አንተነን አንድ ጥያቄ ልጠይቀው ከመጀመርሽ በፊት፣ ቀደም ሲል ዶክተር ሳምራዊት ስታነሳ ሴቶች ቤት ውስጥ ያለባቸው ጫና ወደፊት እንዳይወጡ አንዱ ምክንያት ነበር እያለች ነበር እና አንተ ለባለቤትህ እንዴት ነው ድጋፍ የምታደርገው?
ከሰራ ስትመጣ ቁጭ ብለ ነው የምትጠብቃት? አንዳንዶ አንቅፋት ነው ወይ ነው ወይስ ደጋፊ ነው? የእናንተ ደጋፊነት ያው በብዛት ይፈልጋል። ቅድም ከተነሳው ኢሹ አንጻር እውነታውን ነው እውነታው። አይ ብዙም እንትን አሪፍ ነው። ድጋፍ ታደርጋለህ? አዎ፣ እኔ እየሰራሁ ስላደኩ ማለት አልጋ ምናምን ምናምን እሱን በጣም እሰራለሁ። አልጋ ያው አንዱ አካል ነው ቤት ውስጥ። ለእነሱ መደረግ አለበት ድጋፍ። ቢያንስ የራሴን ነገር ኬር አደርጋለሁ ለሌላ ሸክም ላለመሆን ማለት ነው። በምርምሩም ብቻም ሳይሆን እኮ ሌላም ያው አንዳንዴ ህልም ይኖራቸዋል። በተለያየ መስክ ይኖረናል አይደለ? እንደ ግለሰብ እሱን ከመደገፍ አንጻር ስለዚህ እንቅፋት አይደለም ማንኛውንም ነገር። ግን ምንም ነገር በህይወት የምላይ ትልቅ ነገሮችም ለመስራት ግን ሳላማክር ከሰው ውጭ አላደርግም። ጥሩ ነው። ሌሎችም ላይ ጠርተሙ ማርቲ መቀጠል ትችላል። አመሰግናለሁ። ከጤና ይስጥልኝ። ከያዝናቸው የቢዝነስ መረጃዎች እንግዲህ ቀደም ያደረግነው እንግዲህ የኢትዮጵያ ጉምሩክ ኮሚሽን በተጠናቀቀው በጀት ዓመት ንግድ ማጭበርበርና ኮንትሮባንድን ለመከላከል ባከናወነው ተግባር ከ50 ቢሊዮን ብር በላይ ሀብት ማዳን መቻሉን አስታውቋል። በኮሚሽኑ የ2014 በጀት ዓመት የእቅድ አፈጻጸም ግምገማና የ2015 በጀት ዓመት እቅድ ላይ የሚመክር መድረክ በሐዋሳ ከተማ እየተካሄደም ነው። የኢትዮጵያ ጉምሩክ ኮሚሽን ጽህፈት ቤት ኃላፊ አቶ ሙሌ አብዲሳ በወቅቱ እንደገለጹት ኮሚሽኑ የቀረጥና ታክስ ገቢን በብቃት ከመሰብሰብ ኮንትሮባንድና ህገወጥ ንግድን ለመከላከል ከመቆጣጠር ባለፈ የሀገሪቱን የወጪና የገቢ ንግድ እንቅስቃሴ እንዲያድግ ሚናውን እየተጫወተ ይገኛል። ኮሚሽኑ በ2014 በጀት ዓመት 154 ቢሊዮን ብር ገቢ ለመሰብሰብ አቅዶ ከ140 ቢሊዮን ብር በላይ መሰብሰቡን ተናግረዋል። ኮሚሽኑ በተጠናቀቀው በጀት ዓመት ንግድ ማጭበርበር ኮንትሮባንድን ለመከላከል በየደረጃው ባከናወነው ተግባር ሀገር ልታጣ የነበረውን ከ50 ቢሊዮን ብር በላይ ሀብት ማዳን መቻሉን አመልክተዋል። ከመድረኩ ተሳታፊዎች መካከል የሞጆ ጉምሩክ ቅርንጫፍ ጽህፈት ቤት ዋና ስራ አስኪያጅ አቶ ጌቱ አለሙ በበኩላቸው በሀገሪቱ መልቲሞዳል ስርዓት ከሚጓጓዙ 80% እቃዎች የሚስተናገዱት በሞጆ ጉምሩክ በመሆኑን ተናግረዋል። ቅርንጫፉ በተጠናቀቀው በጀት ዓመት አገልግሎቱን በተሳለጠ መንገድ በማከናወን በገቢና ወጪ እቃዎች ላይ ከሚጣል ቀረጥና ታክስ ገቢን በላቀ ደረጃ በመሰብሰብ ስኬታማ መሆኑን ተናግረዋል። ለአራት ቀናት በሚቆየው መድረክ የገቢዎች ሚኒስቴር ወይዘሮ አይናለም ንጉሴን ጨምሮ የከፍተኛ ቅርታ አመራሮችና የቅርንጫፍ ጽህፈት ቤት ኃላፊዎች እየተሳተፉ ነው። ዘገባው የኢዜአ ነው። ተከታዩ መረጃችን ወደ ሀረሪ ይወስደናል። በሀረሪ ክልል የሲሚንቶ ግብይትን ስርጭት መምሪያ ቁጥር 908 ህዝባ 2014 ቅንጅታዊ አሰራርን ተግባራዊ ለማድረግ ግብረ ኃይል ተቋቁሟል። እንግዲህ በሀገር አቀፍ ደረጃ በንግድና ቀጠናዊ ትስስር ሚኒስቴር በኩል የሲሚንቶ ፍላጎትና አቅርቦትን ለማጣጣም መምሪያ ቁጥር 908 ህዝባ 2014 መውጣቱ ይታወሳል። በሀረሪ ክልልም ስራውን ተናቦ ለመስራት ቅንጅታዊ አሰራርን ተግባራዊ ባደረገ መልኩ መስራት አስፈላጊ ሆኖ በመገኘ ከተለያዩ የመንግስት መዋቅር አግባብነት ያላቸው አካላት ያካተተ ግብረ ኃይልም ተቋቁሟል። በቀጣይ በክልሉ ለሚካሄዱ የመንግስት ፕሮጀክቶች ቅድሚያ የሚሰጥ ሲሆን ለግል አልሚዎች ድጋፍ ይደረጋልም ተብሏል። በክልሉ የተቋቋመው ግብረ ኃይል የሲሚንቶ ግብይትና ስርጭት መምሪያ ለታለመለት ዓላማ መዋሉንና በወጣለት ተመን መሰረት ግብይት እየተካሄደ ስለመሆኑ ቁጥጥር እንደሚያደርግም ተጠቁሟል። በቀጣይ የግብይት ተደራሽነቱን ለማረጋገጥ በክልሉ በሚገኙ በሁሉም ወረዳዎች አቅምና ብቃት ያላቸው ወጣት ማህበራት በዚህ ስራ ላይ እንዲሳተፉ አቅጣጫም ተቀምጧል። የሲሚንቶ ግዢ የሚፈጽሙ አካላት ደረሰኝ ይዘው መንቀሳቀስ እንዳለባቸው የተጠቆመ ሲሆን ይህንንም በማያደርጉ አካላት ላይ ህጋዊ እርምጃ እንደሚወሰድ መገለጹን የክልሉ የመንግስት ኮሚሽን ቢሮ ዘግቧል። ከውጭ እንዳገኘ ነው የጤና ይስጥልኝ መረጃችን እናልፋለን። የአውስትራሊያ የነዳጅ ኩባንያ 3.5 ኪሎ ሜትር ጥልቀት ያለው አዲስ የነዳጅና ጋዝ ጉድጓድ ቁፋሮ በሰሜን ዚምባብዌ አካሂዷል። የነዳጅ ጋዝ ጉድጓድ ቁፋሮ ከሀገሪቱ መንግስት ጋር በጥምረት በመቆፈር ላይ የሚገኘው የአውስትራሊያ ኢንቨክተስ ኢነርጂ የሀገሪቱን የኃይል አቅርቦትና የኢኮኖሚ የሚያሻሽል መሆኑን ተገልጿል። ያልተነካው የዚምባብዌ የነዳጅና የጋዝ ክምችት ግዙፍና ተወዳዳሪ የኢንቨስትመንት እድሎችን እንደሚፈጥር የተናገሩት የዚምባብዌ ፕሬዚዳንት ኤመርሰን ምናንጓ በዚምባብዌ የነዳጅና የጋዝ ግኝት መንግስታቸው መደሰቱን ተናግረዋል።
ኢንቨክተስ ኢነርጂ ላለፉት 4 አመታት በዚምባብዌ የነዳጅና የጋዝ ክምችት ፍለጋ ሲያደርግ ቆየም። የአካባቢ ጥበቃ ባለሙያዎች የጋዝ መስመር ዝርጋታው ለሰዎች መፈናቀልና በእጽዋትና በእንስሳት መኖሪያ ላይ ጉዳት እንደሚያደርስ አሳስበዋል። የዚምባብዌ የተፈጥሮ ሀብት አስተዳደር ባለስልጣናት በበኩላቸው ፕሮጀክቱ ሙሉ በሙሉ ወደ ስራ ሲገባ አካባቢ ላይ ጉዳት እንዳይደርስ እንሰራለን ብለዋል። ዘገባው የአፍሪካ ኒውስ ነው። የመጨረሻው የውጪ መረጃችን ከቻይና ወደ አውሮፓ ቀጥነት የሚያጓጉዙ ባቡሮች ቁጥር ከፍተኛ እድገት ማስመዝገብ ላይ እንደሆነ ተገልጿል። 5% አመታዊ ጭማሪን ያሳየው የባቡር ጭነት አገልግሎቱ እስካሁን በ24 የአውሮፓ ሀገራት ወደ 200 ከተሞች የእቃ ማጓጓዝ አገልግሎት እየሰጠ ነው። 82 መስመሮች የጉዞ መዳረሻዎቹ ሆነዋል። የቻይና አውሮፓ የእቃ ማጓጓዝ ባቡር በዓለም አቀፍ ኢኮኖሚያዊና ንግድ ግንኙነቱን በማጠናከርና የዓለምን ኢንዱስትሪ የአቅርቦት ሰንሰለት በማረጋጋት በኩል ትልቅ ሚና የሚጫወቱን የቻይና ብሔራዊ ልማት ማሻሻያ ኮሚሽን አስታውቋል። ቻይና የአውሮፓ ሀገራት የትልቋ የንግድ አጋር ስትሆን የቻይና አውሮፓ አጠቃላይ ሁለትዮሽ ንግድ 828.5 ቢሊዮን ዶላር ደርሷል። ዘገባው የሲጂቲኤን ነው። ጤና ይስጥልኝ። የቢዝነስ መረጃዎቻችን እነዚህ ነበሩ። መልካም ጊዜ። ወደ እናንተ ልመልስ ተመልካቾች። ፓርቲና አመሰግናለን። መልካም ጊዜ። ለጤና ይስጥልኝ ኢትዮጵያ የመጨረሻ ወደ ሆነው ጉዳያችን ነው የምናሻግራችሁ ተመልካቾቻችን። የውጭ ጉዳይ ነው። በህንድ ጎርፍና በመሬት መንሸራተት አደጋ ሳቢያ ከ50 በላይ ሰዎች መሞታቸው ተሰምቷል። ባለፉት 3 ቀናት ከህንድ ውቅያኖስ ላይ ተነሳው ከባድ ንፋስ ባስከተለው ጎርፍና የመሬት መንሸራተት አደጋ በምስራቅና ሰሜናዊ ህንድ ከሰዎች ሞት በተጨማሪ በንብረት ላይ ከፍተኛ ጉዳት ማስከትሏል የተባለው የመራደም ነው ዘገባውን ያጠናከረው። አመታት በፊት በተመሳሳይ የጎርፍና የመሬት መንሸራተት አደጋ ከ500 በላይ ዜጎቿን ያጣችው ህንድ በአሁኑ ወቅትም በእንዲህ አይነት አደጋ የዜጎቿን ህይወት ከማጣትና ከንብረት ውድመት አልተላቀቀችም። ህንድን የጎርፍና የመሬት አደጋ ገፈት ቀማሽ እንድትሆን የሚያደርጋት ደግሞ ከህንድ ውቅያኖስ ላይ የሚነሳው ዝናብን የቀላቀለ ከባድ አውሎ ነፋስ እንደሆነም ይጠቀሳል። ታዲያ ከእንዲህ አይነቱ የተፈጥሮ አደጋ የበርካታ ዜጎችን ህይወት እንዲሁም ሀብት ንብረት ከመጥፋት ለመታደግ በየጊዜው የሚደረገው ጥንቃቄ በሀገረ ህንድ ሊደርስ የሚችለውን ጉዳት ሙሉ በሙሉ ባያስቀረውም የጉዳት መጠኑ ግን እየቀነሰ መጥቷል ነው የተባለው። ከሶስት ቀናት በፊት ጀምሮ ከህንድ ውቅያኖስ ላይ የተነሳው ዝናብን የቀላቀለ ከባድ አውሎ ነፋስ ባስከተለው ጎርፍና የመሬት መንሸራተት በሰሜናዊና በምስራቃዊ ህንድ በትንሹ ከ50 ሰዎች በላይ ለሞት መዳረጋቸውን የሀገሪቱ ባለስልጣናት ገልጸዋል። በሰሜናዊና በምስራቃዊ የሀገሪቱ ክፍል የጣለው ይሄው ከባድ ዝናብም በመቶዎች የሚቆጠሩ ዜጎችን የመኖሪያ መንደር እንዳልነበር አድርጎ በጎርፍ አጥለቅልቆታል። የጎርፍና የመሬት መንሸራተት አደጋው በህንድ ሂማሊያን ግዛት ብቻ 36 ሰዎች ለሞት ሲዳረጉ በርካታ የመሰረተ ልማት አውታሮችም ከጥቅም ውጭ መሆናቸው ተዘግቧል። በሌላኛው የተራራማ ግዛት በሆነችው ዩታራካንድ 4 ሰዎች ሲሞቱ 13 የሚሆኑት ደግሞ በከባድ ዝናቡ ምክንያት የገቡበት አልታወቀም ተብሏል። አለፍ ሲልም በኦዲሻ ግዛት ደግሞ የጎርፍ አደጋ 800,000 የሚሆኑ ዜጎችን በተዘዋዋሪ የሚሆን በቀጥታ ተጎጂ ያደረጋቸው ሲሆን በመቶዎች የሚቆጠሩ ዜጎች ደግሞ ከቤት ንብረታቸው መፈናቀላቸው ተገልጿል። እንዲህ ሲሆን ታዲያ የበርካታ ዜጎች የኤሌክትሪክ አገልግሎትና የንጹህ መጠጥ ውሃ አቅርቦት ተቋርጧል ነው የተባለው። ይህ በእንዲህ እንዳለ በኢትዮጵያም አሁን የክረምት ወቅት ከመሆኑ ጋር ተያይዞ በተለያዩ ሀገሪቱ አካባቢዎች የጎርፍ አደጋዎች ስለመከሰታቸው እየተሰሙ ነው። እናም በአየር ትንበያው መሰረት በቀሪው የክረምት ወቅትም ከቀላል እስከ ከባድ የዝናብ ስርጭት ቀጣይነት ያለው በመሆኑ ዜጎች በተለይም ስጋት ያለባቸው አካባቢዎች ቅድመ ጥንቃቄ ማድረግ በሰውና በንብረት ላይ ሊደርስ ከሚችል ጥፋት ማምለጫ ሁነኛ መንገድ በመሆኑ ክረምቱ እስከሚጠናቀቅ ድረስ ጥንቃቄ የየወቅቱ ተግባር ሊሆን ይገባል። በመጨረሻም እንግዲህ ቀደም ሲል ስናነሳቸው የነበሩ መልእክቶች የተላለፉበትን ዘገባ ነበር የተከታተልነው ተመልካቾቻችን። ለዛሬ ነሐሴ 17 2014 ዓ.ም የያዝንላችሁ ጤና ይስጥልኝ ኢትዮጵያ በዚሁ ይጠናቀቃል። ማህሌት ታደለና አንተነ ደግፌ ጤና ይስጥልኝ ኢትዮጵያን እየመረን ቆይታ አረግን። ዳይሬክተሮቻችን ግዳይና ቃሲም አብረን ቆይቷል።
መላይ ስቱዲዮ ካሜራማን ሁሉ ድምጽም የመብራትም ግራፊክስ ባለሙያዎች ከኛ ጋር ነበሩ። እናንተም ከኛ ጋር ስለነበራችሁ ውድ ተመልካቾቻችን እጅግ አድርገን እናመሰግናለን። ቀናችሁ የተባረከ ይሁን። ለኢትዮጵያችንም ሰላም አይብዛ። ሰላም አሉልን።